አከረማቸሁ ሰሞኑን ከተለያዩ የህብረተሰብ ክፍሎች ጋር ስንወያይ ሃይማኖትን በሚመለከት አንዳንድ አባቶች ተቀላቅለው የመጡ ሀሳብ የሰነዝሩ ነበር ና በእነሱ ምክንያት ለምን የሃይማኖት አባቶች በየፈርጁ በየባህሪው በየጠባዩ ብናወያይ ይሻል ይሆናል በሚል ምክንያት ነው ዛሬ እንድንገናኝ የፈለግ ነው ከሁሉም የሀገሪቱ ክፍሎች ያሉ የሃይማኖት አባቶች ከሁሉም ክልሎች ተገኝተዋል በየከባቢያችሁ ያለውን ሁኔታ በስማ በሎ እንደው አዲስ አበባ ተቀምጦ ስለ ወለጋ ወለጋ ተቀምጦ ስለ ጎጃም ከመናገር ሰው ከያለበት ከባቢ ተጨባጭ ሁኔታ አንጻር ምን ችግር እንዳለ ምን ተስፋ እንዳለ ምን ብናደርግስ እንደሚሻል መክር ነው አንዳንድ ጊዜ ሰዎች ከዚሁ ከአዲስ አበባ ይተሰበሰቡና ስለሌላ አካባቢ ይናገራሉ እንዲያ በሚሆንበት ሰዓት የመረጃ መጣረስ ስለሚያስከትል ውይይቱ ሙሉ አይሆንም እና ሁሉም ሰው ስለሚያቅበት ሰፈር ስለሚኖርበት ሰፈር ስለሚውልበት ሰፈር በእውቀት ያየውን የሰማውን የዋለበትን ነገር ሲናገር ለሰውም ያሳምናል ለመከላከልም ይመቻል ባለፉት ጊዜያት ያሉ ጠንካራ ጎኖች ደካማ ጎኖች ቢስተካከሉ የሚባሉ ጉዳዮች ቢታረሙ የሚባሉ ጉዳዮች ካሉ ለመመካከር አላማ ይሄ ነው ይህን ታሳቢ ያድርጋችሁ ከየመጣችሁበት አካባቢ የሚነሳ ሀሳብ አስተያየት ካለ እልሰጣለሁ ክቡር ጠቅላይ ሚኒስትር ስለ ሰጡኝ እድል እጅግ አድርጌ አመሰግኖታለሁ ትላንትና ጉብኝት አድርገን ነበር ከአንድነት ፓርክ ከወዳጅነት ፓርክ አድዋድል የቤተ መጻህፍት በእውነት እኔ ሀገሬ ውስጥ ኢትዮጵያ ውስጥ ያለውም አይመስለኝም ይሄ አሻራ ደግሞ የእርሶ ስለሆነ እጅግ ላመሰግኖት ይፈልጋለሁ ለተሰራ ስራ በዚህ ውጥረት ባለበት ሀገር አሻራው ስላረፈበት ታላቅ አከብሮታ አለ ሌላው ከምስራቅ አደርጌ ሜታ ወረዳ ከቁልቢ ነው የመጣሁት አቶ አዱኛ ሌዲስ አሳባላለሁ እና ምንድን ነው ሌላ ጥያቄ ከዚህ በፊት የኦሮሚያ አጳሳቶች ሽሾሙ እርስ ጣልቃ ገብቶ ለማስታረቅ መክሎ ከአንድ እስከ አስር ነጥብ ተይዞ ነበር ያ እርሶ ለማስፈጸም ያደረጉት ነገር ስራ ላይ አልዋለ ለምንድን ስራ ላይ አልዋለው በዛ ጊዜ ሰላሙ ለማውረድ ነው እርሶ ጥሬት ያደረጉ ያንን የሚያስፈጽም አካል በዛ በጠቅላይ ቤተ ውስጥ አንድ መዋቅር መኖር ነበርበት ያ ተግባራ አልሆነም አሁን እኛ ባለሁበት በምስራቅ ቀረርጌ ሶን ሶ በአፍ ቋንቋው ወንጌል መስማት ይፈልጋል መረዳት ይፈልጋል ግን ያንን የሚያደርግ አካል የለም እስካሁን ድረስ ስለተሰጠኝ እድል እጅግ አድርገ ያመሰግናለሁ። የተከበሩ ዶክተር አብይ አህመድ ሚኒስቴር የተከበሩ ቅዱስና ብሩክ አባታችን እና ብጽን አባቶች ጉባኤ ተሳታፊዎች ስለተሰጠኝ እድል እጅግ እያመሰገንኩ ከትላንትና ጀምሮ ካየናቸው እና ከጎበኛናቸው ነገሮች እነሳለሁኝ እና ወዳጅነት ፓርክና የድሮ ቤተመንግስት የድሮና እና የዛሬን ገጽታ ከጽዋት ና እስከተለያዩ የእንስሳት ብርቅዬ ድንቅዬ የሆነ ሁኔታዎችን ከድሮ ከአጼዎች እስከ ዛሬ ያለውን የሚወራው እና የተቀመጠውን የተቀመጠው ይዘትና ይዘት እና ይዞታ ዘካሪ ና ዘካሪ ትዮንቶችን መስባዊ ጠቃሚ ኩነቶችን በአይነ ስጋ ተመልክተናል ያየነው የሰማ የሰማነው የሰማይና ምድር ያህል እየተራራቀ መሆኑን ተገንዘበናል እውነታ ለትውልድ የሚተላለፍ ታሪካዊ ቅርስ ዘመናትን የሚዘክር መጻሐውን ትውልድ ለግንዛቤና ለእድገት ንጽጽር የሚጠቅም ወሬን በስራና በእውነታ የሚያሸንፍ አብይና አባይ ታሪካዊ እውነታዎችን ተመልክተናል እንዲሁም ደግሞ እንዲህ እየተሰራ ሀገርን የሚጠቅም ነገር እየተሰራ ሌሎች በውጭ ሀገር ሆኖ እኛን የማይወክሉ እናፍሱት ነገር የማይወክልን መሆኑን በበኩሌ ብፁሀን አባቶችም አይወክሉም አይቀበሏቸውም እኔም በበኩል እንደዚህ አይነቱ ቤተ በፍጹም አትቀበልም እኛ ተከባበሩን እንጂ ተሰዳደው አትልም የሰራውን መባረክ እንጂ መርገም አይገባም ይህን እኔ በበኩል ይቃወማለሁ ሁለተኛው ደግሞ ሰላምን በተመለከተ ነው እንደ ሀገራችን እንደ ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች እናት የአፍሪካ ኩራት በሰላም ጦት ታምሳ ማየት የሁላችንም ህመም ነው የሚፈሰው ደም የሚያልፈው ህይወት የእናታችን የኢትዮጵያ አካሏ ነው ስለዚህ ህሱ ሰላም ህለ ሀገር እንዳለ ቅዱስ ጳውሎስ መንግስት በወደ ሰፊነት ለእርቅ ለሰላም ውይይትና እያደረገ ያለውን ጥረት እና እናመሰግናለን አሁንም የተጀመረውን አምኖበት ተቃዋሚ ሁሉ ተሳትፎበት በውይይት በእርቅ ፈተን ሀገራችን እንድናሻግር ጥል መለያየት ጥላቻ የኔ ብቻ ከሚሉ ትርክት እኛም የሃይማኖት አባቶች መነቃቀፉን ትተን መንግስትን አላማና ሰላም የሚያደርገውን ለሰላም ዋጋ ሰተን ለሰላም በደንብ አድርገን እንድንሰራ እኛ ሁላችን ከክብርነቶ ጋር ሆረን ብዙ ህዝብ ይዘናል ብዙ ህዝብ እናስተዳድራለን ከታች እስከ ታችኛው ድረስ ህዝብ ለህዝብ ነግረን ይሄ ጉዳይ በአይናችን ያየነውን ነገር በስርአቱ ከሰጠን በኋላ ሁሉን ነገር ማድረግ እንድንችል እኔ በበኩሌ እንደ ተሳታፊነቴ እንደ ወክዬ እንደ አርሲ ምስራቅ አርሲ አገር ይህንን ይዞ መጣሁ ስለሆነ ይህንን አብረን እንድንሰራ የሚል ሀሳብ አለኝ ሶስተኛው ነጥቤ ደግሞ ክቡር ጠቅላይ ሚኒስትር በእውነት ለሃይማኖት አንድነት የሰጡት የውክልነት ነጻነት እጅግ በጣም የሚያስደስት እና ሁላችንም እንድንናገር በነጻ እንድንሰራ በነጻ እንድናገለግል ያደረገን ሲሆን ክብርነቶ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሀገር ናት በላው የነበረውን ልዩነት ከአንዴም ሁለቴ ወደ አንድነት እንዲመለስ ያደረጉት ከፍተኛ ጥረት ውሳኔና ያደረጉትን እናደንቃለን እናመሰግናለን አመሰግናለሁ ቅድሚያ ቅዱስ አባታችን ቡዋኪዮት ባለው በት ይድረሰኝ ላለው ክቡር ጠቅላይ ሚኒስተር ስለሰጡን እድልም ላቅ ያለ ምስጋይን ለማቅረብ ሞክራለሁ ምናልባት ትላንት ከጅማሪያችን ጀምሮ ብዙ ቦታዎች ስናይ ነበረ የመጣሁት ከደቡብ ምዕራብ ኢትዮጵያ ቤሸኮ ዞን ነው ክቡር እነቶ ከአንድም ጊዜ እዛ ቦታ ላይ ደርሰው ብዙ መሰረታዊ ልማት የሚያስፈልግባቸው ጥያቄዎችን መልሶ እንደመጡ እናውቃለን እኔ ግን ጥያቄ ከማንሳቴ በፊት አስተያየትና አንዳንድ ነገሮችን ማለት ፈልጋለሁ ያው ምንድን ነው ትላንት ካየ ነው ተነስተን ትላንት ከተመለከት ነው ተነስተን ብዙ ነገሮችን በውስጣችን የጫረ ነገር አለ የኋላ ታሪኩን የማያቅ ትውልድ ወደፊት ታሪክ መስራት ስለማይችል ስለዚህ ይሄ የኋላ ታሪካችን የኛ ሌልና የአገሪቱን ልዕልና ያሳያል ይህ ትልቅ ትልቅና ተሰርቶበትም ስላየን ክብር ስጥ ልንላለሁ ከዚህ ተነስ ግን ሀሳብ ማንሳት እንፈልገው እዚህ ውስጥ ያለነው አንድ የአንድ ሃይማኖት የወከልን ሰዎች ነን ያለነው ታሪክ ለእኛ ብቻ ነው ወይ ሌላው የቀሪት የቀሪ የሃይማን ተቋማት ምን ታስቧለን እነሱስ እነሱስ ጻያዩቱም ወይ ይሄን ታሪክ አይመለከቱትም ወይ የሚለው ነገር ብያዝልኝ ሁለተኛ እንደኛ ክልል እንደ ደቡብ ምራብ በተለይ እንደ ቤንሽኮ ዞን የሰላም እና የጸጥታ ችግር የለብንም እኛ ምንም አይነት ችግር የለብንም አንዳንድ ብቅ ብለው የሚጠፉ ካልሆነው በስተቀር እነሱም በሂደት ካለው በሳል አመራር ካሉት አካላት ጋር ተናቦት አልቋል ግን ብዙ የመሰረተ ጥያቄ የመሰረተ ልማት ጥያቄዎች አሉባቸው መንገድ ከገጠር ወደ ከተማ የሚወጡበት ወረዳ ከወረዳ የሚያስተዳድ የሚያስተሳስር ቀበሌ ከቀበሌ የሚያስተሳስር የኔትወርክ ጉዳዮች መረጃ የማያገኙ ሰዎች አሉ እሱ ለወደፊት ምንድን ነው የታሰበው የሚል ነገር አለኝ አመሰግናለሁ ክቡር ጠቅላይ ሚኒስትር ቅዱስ አባታችን ብፋና በዚህ ስፍራ የተገኛችው ሊቃውንተ ቤተ ክርስቲያን ና የሃይማኖት ተቋማት አባቶች በመቀጠል እንግዲህ ለዛሬ ይሄ መድረክ ተመቻችቶልን ከክቡር ጠቅላይ ሚኒስትራችን ጋር ይህንን እድል አገኝተን በማውራታችን እጅግ አመሰግናለውኝ ያው እኔ ስሜ ቀስስ ቅድማ ላይ ይባላል ከደቡብ ምዕራብ ኢትዮጵያ ከከፋ ዞን ነው የመጣውት። እንደምታወቀው የከፋ ዞን በሃይማኖትም ሆነ በየትኛውም በሰላም አንጻር ችግር የሌለበትና ህዝቦች በሰላማዊ ወጥቶ የሚገቡበት መንግስትና የሃይማኖት አባቶች ያለውን ችግር ጎን ለጎን በማውራት የራሳቸውን ችግር በራሳቸው የሚፈቱበት አካባቢ እንደሆነ ለዚህ ቤት ግልጽ ነው ከለውጥ በኋላም እንግዲህ ትልቅ እድል ካገኙት ድል አካባቢዎች አንዱ የኛ ክልል ነው ይህም ክልል የጠቅላይ ሚኒስትራችን የእርሶም ትሩፋት ነው ብሎ ነው ህዝባችን የሚያምነው በዚህ ህዝቡ እጅግ በጣም በነበረን የጉብኝት ሁኔታ እንግዲህ ሀገር እንደሌለች ታሪክ እየጠፋ እንደሆነ የምንነገረው ብዙ ነገሮች ነበሩና እኛ ብዙ ነገሮችን ስናይ ሀገር እንዳለች መንግስት እንዳለ ቀጣይም ላይ ተስፋ እንዳለ ብዙ ጥያቄያችን እንደሚመለስ ክፍተቶች ቢኖሩም ክፍተቶች በውይይትና በመቀራረብ እንደሚፈቱ ያየንበት የተረዳንበት ሁኔታዎች ስላሉ ይህንን ሁላችንም ቢሆን ታች ወርደን ለህብረተሰባችን ማስረዳት አለብን ማጠቃለያ ለማለት ንፈልገው እንደ ሃይማኖት ስናይ በሀገራችን ኢትዮጵያ በተለይ ከለውጡ ማግስት ጀምሮ በሃይማኖት አባቶች መሆኑ መንግስት ተረጋግቶ መንግስትም የራሱን ስራም አባቶችም የራሳቸውን ስራ እንዳይሰሩ ከውስጥም ከውጭም እጅግ በጣም ችግር በሚፈጥሩ አካላት ዛሬ ሀገራችን ሰላም ያላት ሀገር ስትሆን ያላትም እየተባለ በጥቂት አካላት ብዙ ነገሮች የተደረጉ ያሉበት ስለሆነ ይህን የሰላም ሁኔታ በተመለከተ ክቡር ጠቅላይ ሚኒስትራችን ዛሬም ቅዱስነታቸውን አበው ልቃነ የባጳሷቱም በዚህ ስላሉ ሰፊ ውይይትና ሁላችንም ቢሆን አንድ በሚያደረገን ወደ አንድነት በሚወስደን ነገር ላይ ተግባብተን ሀገራችንን በሃይማኖት ሳቢያ ሃይማኖት ውስጥ ተሰውረው ወይም ተወሽቀው ሃይማኖትንና መንግስትን ከሚያጋጩ አካላትም ሆነ ከውስጥም ከውጭ ካሉት አካላት ሀገራችንን ብንታደጋት እኛም ቤተክርስቲያናችንን ብንታደጋት ትልቅ ሀገራችን ድሮም እርሶም እንደምሉት ትልቅ ነች ና ነገም ወደ ትልቅ ደረጃ እንሄዳለን የምል ነገር አለኝ እሺ አመሰግናለሁ ክቡር ጠቅላይ ሚኒስትራችን ቅዱስ አባታችን ቦራኬ ፌድረሰን አባቶች ሲናገሩ ታሪክ አይሞት እንዲያጫውት ይላሉ ትላንት ያየነው ታሪክ ያው ታሪክ አጫዋች ታሪክ ተናጋሪ ታሪክ ነው ከዚህ ከአንድነት ፓርክ ከንጉስ ቤተ መንግስት አንስቶ ያለፉትን አባቶች አሻራ ውጭ ከሚወራው በላይ እነሱን በሚገልጽ ደረጃ ዙፋኑም እንደነበረ ነገስታቶቹም ዛሬ በህይወት እንዳሉ ተደርጎ የተሰራው በዚህ ስለሆነ እኔም በአንድ ኢትዮጵያዊ በመሆነ ኮሪቼ በዚህ ላመሰግኖት ይወዳለሁ በመቀጠል ደግሞ እኔም እንደ ክልል የልማት ጥያቄ ነው የልማት ጥያቄ ሲዳማ ክልል ከሆነ በኋላ ሰፊ ስራ በዚህ በመንግስትም እየተሰራ ይገኛል አንድ የሚያስፈልገን ነገር የክቡርነቱ አሻራ ገበታ ለሀገር የሚባለው ያ ሁሉም ጋር እየደረሰ ስለሆነ እኛንም በክልል ደረጃ የእርሱ አሻራ እንዲያርፍ ስለምንፈልግ ቦታውን ከክልሉ መንግስት ጋራ በጥልቀት አይተን ይሄ የሚሆነውን እና ያለን ና ይህንንም ቢይዙልን እላለው የመጨረሻ ደግሞ አንድ ጥያቄ በዚህ በጤናው ዘርፍ የሚያስፈልጉ ነገሮች ግብአቶች አሁን አንድ ሪፈራል ሆስፒታል አለ ሀዋሳ ያ ሪፈራል ሆስፒታል ከሙያለ ጀምሮ ያሉት ህብረተሰቦች የሚጠቀሙት ሆስፒታል ነው አንዳንድ ጊዜ ያው የዚህ የካንሰር ምርመራ ሲያስፈልግ ቶሎ ቶሎ ወደ ጥቁር አንበሳ ነው ወይም አዲስ አበባ ነው የሚላከው ማሽኖች ቶሎ የሚሰሩ የሉንም ኮሎነስኮፒ ማሽን የሚባሉት እና እንደ አይነት ነገሮች በጤናው ዘርፍ ያስፈልጉናል ሌላው በቅርብ ጊዜ ያው በክልል ዱር የመስተዳደር ስፖንሰር ፈላጊነት የተገኙ የኩላሊት ጥበታለ እነዚህ ከተመቻቹልን ያሉት ነገሮች ተስፋ የሚያስቆርጡ ሳይሆን ለወደፊት የሚነድባቸው ነገሮች ናቸውና እግዚአብሔር ይስጥልን አመሰግናለሁ ክቡር ጠቅላይ ሚኒስትር ብዙ አባታችን ብጽዋን አበው ሊቃነ ቡራኪያቸው ይድረሰኝ ክቡር ጠቅላይ ሚኒስትር ስለተሰጠኝ እድል በጣም አመሰግናለሁ ክቡርነቶ ለእግዚአብሔር ክብርና ለሰው ጥቅም የሰሩት የትውልድ አሻራዎች ትላንትና ተመልክተናቸዋል እግዚአብሔር ጊዜን ገንዘብን ከነቃ ከሚያስተውል አይምሮ ጋር ሲያገናኝ እንደዚህ ታላቅ ታሪክ የማይረሳው ሥራዎች ይሰራሉ ከክብር ትከንቲባዋ ጀምሮ በሄድንባቸው ቦታዎች ሁሉ የክብርነቶን ሐሳብ አፍላቂነትና ትኩረት ሰጭነት ሳያነሱልን አላለፉም ለዚህ በጣም ምስጋናችን ከፍ ያለ ነው እንደ ክልላችን የመጣሁት በማይከላዊ ኢትዮጵያ ነው የክልላችን ደግሞ የሃይማኖት ተቋማት ሰብሳቢ የሆኑት የብፁዓ ቡነ መልከስ ጼዴቅ ተወካይና የሀድያና ስልጣ የሀገር ስብከት ዋና ስራ አስኪያዝ ነኝ በክልላችን በመንገዶች በሌሎች መሰረተ ልማቶች ላይ ትኩረት ቢደረግበት በፌዴራል የሚል ሀሳብ አለኝ በሌላው በሁለተኛው በሀገር ግንባታና ሰላም ላይ የእኛ የሃይማኖት አባቶች ደርሻ ከፍተኛ ነው ይህም የመጣንበትንና ያገልግሎታ አገልግሎታችንን በአግባቡ ከተረዳን የምንጠቀምበት ነው እንደ ማእከላዊ ኢትዮጵያ ክልላችን በአብዛኛው ሰላም ያለው በከፊል የጎሳና የሃይማኖት ንኩሳዎች ያልጠፉበት ቢሆንም ካለው ሰላም አንጻር በሌሎች ክልሎች ያለው ህመም የእኛም ህመም ነው የሰላም እጦት እዳው ለቤተ ክርስቲያን ለገዳማቱ ለአባቶች ለምእመናን ለብፁዋን አባቶችም ጭምር እዳው ተርፏል ይህንንም ተጽዕኖው ዕለት ተዕለት የኑሮ ውድነት አልፎ የህይወት ስጋት እየሆነበት ነው ይህ ለአንዴና ለመጨረሻ እንዲቋጭ ክቡር ጠቅላይ ሚኒስትር የአባትነት ድርሻው የመንግስት ስለሆነ ተደጋጋሚ የሰላም እጆች ቢዘረጉ በሁሉም የኢትዮጵያ መስክ ዓለም ሁሉ ሰው የሆነ ሊጎዳ ሲጎዳ እንደሚጮኸው እኛም ለእግዚአብሔርና ለሰው ጥቅም የሚሆነውን ነገር የድርሻችን እንድንወጣ በኢትዮጵያ የሃይማኖት ተቋማት ጉባኤ በኩል ከፍተኛ ድጋፍና ክትትል እያደረግን ለኢትዮጵያ ሰላም አብረን ብንሰራ በአብያተ ክርስቲያናት ሰላም ላይ በካህናት አገልግሎት አለም አቀፋዊነት ላይ በሊቃነ ጳጳሳት አባቶች የመንቀሳቀስ መብት ላይ በእነዚህ ላይ መንግስት ትኩረት ቢያደርግልንና ቢሰራ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ፍጹም ሰላማዊ ነገሮች ይከናወናሉ በሶስተኛውና የመጨረሻው የቤተ ክርስቲያኒቱ የውስጥ ችግሮች በራሷ እንዲፈታ የሚሰጡት ነፃነት የሚደንቅ ነው አሁንም ህዝቧን አንድ አድርጎ በሚያስቀጥል ሐሳብ ላይ ጉዳዩን ለሕግ አውጪው ለቅዱስ ሲኖዶስ በመተው ከሲኖዶስ አቅም በላይ የሆነውን ሀገርን የሚለያይ ነገር ከመጣ ግን መንግሥት እንደ መንግሥትነቱ ጣልቃ ቢገባና በዚህ ላይ ቢሳተፍ ጥሩ ይመስለኛል በተለይም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በኩል በእርቀ ሰላምና በሀገር አንድነት ጉዳይ ላይ ተሳትፎ እንድታደርግ እድሉ ቢሰጣ ትላለው አመሰግናለሁ ብፁ ወቅዱስ አባታችን ብፁሀን አባውሊቃን ቅቡር ጠቅላይ ሚኒስቴራችን እንግዲህ እኔ የመጣሁት ከምስራቅ ባሌ ነው ባሌ ርቀቱም በድሮ ጊዜ መንግስት ወደዛ ትኩረት አልሰጠም ነበር እሱ ከመጡ ወዲህ ግን ብዙ ልማቶች ተሰርተዋል ብዙ የልማት ስራ ተሰርተዋል ግን ቢሆንም እዛ አካባቢ ላይ አሁንም የአስተዳደር ችግሮች አሉ ለምሳሌ የመብራት የውሃ ይህን ይህንን በትኩረት አለ መያዝ ስላለ ስለዚህ እዛ አካባቢ ላለው የአስተዳደር ችግሮች እየሆኑ ያሉ ስለሆነ ይሄ ቢታሰብበትና ቢሰራው በሌላው በኩል ያለው ነገር ሁሉ የሰላሙ ጉዳይ ሁሉ እንግዲህ ሁላችንም እዚህ ተቀምጠን የምንነጋገረው ሰላም ሲኖር ነው ሰላም በሌለበት ምንም ነገር የለም ስለዚህ በሰላም ዙሪያ ለመስራት ዝግጁነን በትላንትና በታየው ጉዳይ ያየነው ትላንት እንደው ኢትዮጵያ ውስጥ ነው ለማለት በጣም ያስቸግራል ምክንያቱም የተሰራው በዚህ ዘመን በዚህ ወቅት በየሌላ ቦታ ላይ ስናይ ጦርነቱ የተለያየ አመሰግናለሁ አንድ በሲዳማ ባህል እንደ ቁን ነገር አበው የሚተረቱትን ተረት መነሻ አርጌ ሀሳቤን ባጭሩ አቀርባለሁ ሀላሌ ጮይነ እውነትን ተናግረው በመሸበት ይታደራል ይላሉ ይህ ለማለት የፈለግኩት ትላንት ከቤተ መንግስት ጀምረን አድባ ዜሮ ዜሮ ከዛም ቀጥሎ ያሉት እስከ ሳይንስ ምርምር ድረስ ያየናቸው የተሰሩ ስራዎች ታሪካዊ ዳራቸው የተደከመባቸው የተጠበበባቸው ሂደት የተያዘው አያዘና ኢትዮጵያዊነት ለትውልድ ለወደፊት ታሳይ በሆነ መልኩ ምንም በሌለበት በተለይ ባላፍነት ያሉት ሲተነትኑን ስንሰማ ምንም በሌለው በጀት ባሉት ጥረትና ዲፕሎማሲ አካሄድ ከውጭው አለም በጂ ተሰብስቦ ለትውልድ ለነገ የሚሆነውን ቅርስ ማቆየት ይሄ ኢትዮጵያዊነትም አልፎ ትልቅ አዋቅነት መሆኑ አገንተ ከልብ ተደስተናል እኔም ሲዳማ ሀገረ ስብከት የበክረቱ ጋን ቅርስ አማረ ግርማ ሰኛለው የሀገረ ስብከቱ ሰው ጋር ማደራጃ ክፍል አላፊ ነኝ በክልላችን ያለውን መልካም ተሞክሮም ጭምር በሌላው አካባቢ ብንጸባረቀ የምለውን ማከል ነው ቀድም አባቴ ያነሱትን ላለመድገም ልማታዊ መሰረተ ልማት የጎደሉት እንዲማሉ ስራ ጥነት የሚቀረፉበት መንገድም ተጨምሮ ተጠናክሮ ቢሰራ የተያዘው ነገር መልካም ነውና በሲዳማ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሲዳማ መንግስት ካሉት የበላይ ሀላፎች ጋር በለማታዩ በንፈሳዩ ቅርብ ለቅርብ በመናበብ በመደጋገፍና በመተሳሰብ እየሰራች ስላለች ሰላሙ የሰፈነ ነው መልካም ነገር እያየንበት ነው በሌላውም ይሄ ቢቀጥል ለማለት ነው ሌላው ሰላሙ ይህንን ትላንት ቀኑን ሙሉ ተጉዘን ያልጨረስነውን ለማታዊ ሥራ ለሀገር ቅርስ የሆነውን ስራ የተጠበበበት አይምሮ ያፈለቀው ሀሳብ የተሰራው ስራና ባለሙያ ለሰላምም እንደዚሁ ቢወጣ ቢደክም በአጭር ጊዜ ያለ እረፍት ተሰርቶ ውጤታማ መሆኑን ነው ተረዳ ነው ያየ ነው ያለ ለሰላም እንደዚሁ ቢሰራ በየትኛውም አካባቢ ያለው ኢትዮጵያዊ የቤተ ክርስቲያን አካልም የሆነ ቤተ ክርስቲያናውም ጭምር ኢትዮጵያ የሆነ ሁሉ እርሰ በርስ በምነሳው ግጭትና ችግሮች የሚመጣውን መከራና ውጥ የሚቀረፍበት መንገድ በትጋት ቢሰራ እኛም የበኩላችን አስዋጽኦ አበው በጸሎታቸውም ጭምር እያካሄዱ ያሉትንም እናስቀጥላለን የሀሳቡ ማጋር ነው ናለን እግዚአብሔር ይስጠለን ብፁ ወቅዱስ አባታችን ብፁ አሊቃና ጳጳሳት ክቡር ጠቅላይ ሚኒስቴር አብይ አህመድ ስለተፈቀደልኝ ስለሰጡኝ እድል አመሰግናለሁ ስሜ አባ ፎር ዮሐንስ የሸገር የሃይማኖት ተቋማት ጉባኤ ሰብሳቢና እንዲሁም በጠቅላይ ቤተክነት የስብከት ወንጌል ክፍል አስተማሪ ነኝ በዮሐንስ ወንጌል ምዕራፍ ሶስት ቁጥር አስራ ላይ ያየነውን እንናገራለን የሰማነውን እንመሰክራለን ይላል ዮሐንስ ትናንትና በቤተ መንግስት ባድዋ ዜሮ ዜሮ እንዲሁም በቤተ መንግስት ያለውን ነገር ስናይ ከህሊና በላይ ነው መናገርም መመስከርም በጣም ይከብዳል እርሶ ወደ ስልጣን ከመጡ አራት አምስት አመት ነው ግን የሰሩት የ ዓመት አመት የ አመት ድካም ነው ይሄ እርሶን ያልተረዳ እርሶን ያላየ እርሶን ያልሰማ ሰው ካለ በጣም ደካማ ነው በዚህ በሸገር ከተማ የሃይማኖት ተቋማት ሰብሳቢ ነን ከመንግስት አካላት ጋር ተስማምተን በጣም እየሰራን ነው አንድ ግን የምጠይቀት ይቅርታ ያደርጉልኝና እረፍታሉት በቆና ቀብዱ ጎራ አለ እዚህ ደግሞ ደቡብ ላይ አለ ግን ይተኛሉ ወይ የሚል ነው ያጫረብኝ ውስጡ ትናንትና ሌላው ክቡር ጠቅላይ ሚኒስቴር አምና በኦሮሚያ ላይ የጳጳሳት ሹመት ነበረ እርሶ ጣልቃ ገብተው ወደ መሀል ግቡ ብለው አረጋግተው ሁሉም ወደ መስመር ገብቶ በቅዱስ ሲኖዶሱ ፍቃድ ብቻ ተራመዱ ተብለው ነበር ነገር ግን የአንድ ዞን አምስት ሰዎች ከዛ ፈንገጠው ከዛ ውይይት ወጥተው የቤተ ክርስቲያኗ ልብስ ዘርፈው ቆቡን ዘርፈው እዚህ ቡራዩ ላይ ተሸሽገው ወደ ህግን ብናቀርብ ህግ ደሞ ፍርድ ቤት ያውቁታል እርስ ብዙ ጊዜ አስተያየት ሰጥተውበታል ይለቃል እና ያ የቤተ ክርስቲያኗ ክብር እኔ አሁን መለኩሴ ነኝ ሲኖዶሱ ካልፈቀደ መቀማት አልችልም ቀምተው እየተቀመጡ ነው እና ይሄንን ታሳቢ አንድ ዞን ናቸው የአንድ ሰፈር ናቸው እና እንደዛ መደረግ የለበትም ኦሮሚያን ባሌ አርሲ ታርሶ የማይታወቅ እስከ ውጭ እርሶን ያሳየበት ያስመለከተበት ታላቅ የልማት ማዕበል ነው ይሄ በተለያዩ የኦሮሚያ ክልሎች መስፋፋት አለበት እንደ አገርም በአማራውም በደቡቡም በሁሉም ከአስር እኔ ይገርመኛል ከአስር አምስት ዓመት በኋላ እህል ሀገራችን እንደሚተፋ አስታውሳለሁ እርስ በዚህ ጥንካሬዎ በዚህ አስተሳሰቦ በዚህ አባትነቶ ከቀጠሉ የሚዲያ ጫጫታ ይሄ አሁን ለምን ሶሻል ሚዲያ አሜሪካ ቁጭ ብለው ኢትዮጵያን ፍርስ ብለው የተደራጁትን ሀይላት ክቡር ጠቅላይ ሚኒስቴር ኢንተርፖል የለም ምንድን ነው እዛ ቁጭ ብለው ለኢትዩብ ሸቀጥ ኢትዩብ ለማትረፍ ኢትዩብ ለማግኘት አገርን ካልናድን የሚለው አሁን የቱም ዚ ሀገራችን ላይ ያለ ጦርነት የእነሱ አመራር ነው እነሱ የሚመሩት ነው ይሄ ትኩረት ቢሰጡበት ዋጋ እንደሌለው እንደሚነቁትም ይገባኛል ያው ትንሽ ገንዘብ ስለሚያገኙ ነው የእርሶ መሰደብ የእርሶ መነካት ኢትዮጵያውያንን ማንኛውንም ያናድዳል ለምን ስራ ላይ ቁጭ አላሉ ክቡር ጠቅላይ ሚኒስቴር ስለዚህ ባለፈው የተናገሩት ጳጳስ አሜሪካ ሄደው ኦርቶዶክስን አይወክልም ቤተ ክርስቲያኖንም አይወክልም ግን ፖለቲከኞች ስለ ጫኗቸው ነው ይቅርታ ልናደርግላቸው ይገባል ሌላ የትግራይ ክልል ጳጳሳት እዛው ቀርተዋል ና ክቡርነቶ ለማቀራረቡን ማምጣ አንድ ማድረጉን ይችሉበታል ና ይህንን ቢያስቡበት ቅድም ስለ ሰላም አነሳ መጽሐፍ ቅዱሳችን ሰላምን ፈልጓት ሰላምን ይሽዋት ነው የሚለው እርሶ ብቻ ላይ ማተኮር የለብንም ሰላም ከተፈለገ አሁን ለምሳሌ ይቅርታ ያርጉልኝና አማራ ክልል የኦርቶዶክስ ጳጳሳት ብዙ አሉ ሂደው ተዉ ማለት ይችላሉ እና ይቅርታ ላለው ብፁዋን አባቶች መዳፈሬን ይሄድ ኦሮሚያ ላይ ብዙ ሊቃነ ጳጳሳት አሉ መሄድም እንችላለኛ ነገሮች ይመቻቹ እንጂ ማስታረቅ ከኛ ነው የሚጀምረው አቁም ማለት ከኛ ነው የሚጀምረው ትግል ከኛ ነው የሚጀምረው እርሶ ላይ ብቻ ፎከስ ማድረግ አስፈላጊ አይደለም እና ስለዚህ ብፁሀን አባቶች ወገባቸውን ታጥቀው ከእርሶ ጋር ሁነው ይህንን ማፈላለጉ የቅድሙ ደግሞ ይሄ የሀገራዊ ምክክር ውስጥም ሊቃነ ጳጳሳቱ መሳተፍ አለባቸው በየሀገረ ስብከታቸው ማንቃት አለባቸው ህዝባቸውን ጥርካሬው እንዲቀጥል ለክቡርነቶ ትልቅ ፍቅር ስላለን እኛ ኦርቶዶክሳውያን እንደሚወራው አይደለም ልዩ ፍቅር ልዩ ሀሳብ ከእርሶ ጋር ለመስራት ከእርሶ ጋር ለመሄድ ብዙ የቆረጡ አባቶች ስላሉ በዚህ አጋጣሚ ክቡር ጠቅላይ ሚኒስቴርን ጉባኤ እንዲያመሰግንኝ ጠይቃለሁ አርከን አርኩታ ገላቴማ ዋቀማ የብሱ አባው ሊቃነ ክቡር ጠቅላይ ሚኒስትር ማን ይናገር የነበረ ማን የአርዳ ይቀበረ ይላሉ አበው እኔ በዚህ ሁለት ቀናት በሚታዩትና በሚጎበኙት ታሪካዊ አሻራዎች ዙሪያ ሁሉም ኢትዮጵያዊ እድል ቢሰጠው በደንብ አድርገው አፈጥቶ ስለሚናገር በሱ ላይ ጊዜ ማጥፋት አልፈልግም ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመምጣታቸው በፊት የኢትዮጵያም ኦርቶዶክስ ተዋህዶ ቤተክርስቲያን ሀገር ናት ከማላታቸው ታሪክ ናት ከማላታቸው ቅርስ ከማላታቸው በፊት ማለትም ከዛሬ አመት አመታት በፊት በቅርበት የማቃቸው በልማትና በሰላም ዙሪያ የሰሯቸው ብዙ አሻራዎችን ስራዎች እንዳላቸው ወደዚህ ኃላፊነትም ከመምጣታቸው በፊት ያለውን መሬት ላይ እውነታውን መመስከር ስላለብኝ ነው እድሉን የፈለግኩትና እዚህ ላሉት ከሁሉም ክልል ለመጡት አባቶቼ ትንሽ ሀሳብ በህሊናቸው አጭረው እንዲሄዱ ነው ተወልደው ባደጉበት አካባቢ የተለያዩ የልማትና የሰላም ችግሮች አጋጥመውን በነበረበት ጊዜ የአጋሮን ልማት በማስጀመር ፊት አውራሪ በመሆን በዚያን ጊዜም ልማቱ እንዳስተባበሩ ከፍተኛ እንቅፋት በግላቸውም ሆነ በቤተሰቦቻቸው ላይ እንቅፋት በተደነቀነበት ጊዜ ይህንን ልማት ማንም ሊያስቆመው አይችልም እኔ እንኳን ብሞት እዚህ ያሉት ህጻናት ይህንን ልማት ያጋሩን ልማት እውን ያደርጉታል ብለው የዛሬ 15 ዓመት የተናገሩት ቪዲዮ ምናልባት አንዳንዶች እጃችሁ ላይ ቪዲዮ ልሽከረከር ይችላል ብያስባለሁ እና ይህንን የዛሬ 15 ዓመት የተናገሩ ቆራጥ መሪ ናቸው ይህ እንግዲህ ከ አምስት ዓመት በፊት ይናገሩ እንጂ የሚቻላቸውን ጓደኞቻቸውን የስራ ባልደብሮቻቸውን የሚያውቋቸውን ባል ሀብት በማስተባበር አጋሩ ላይ ምንም ልማት የሚባል ብልሽታ ባልነበረበት ጊዜ ከእኛ ወዲያ እኛማ ኑ ተባብረን አጋሩን እናልማ በሚል መሪ ቃል የልማቱ ፊት አውራሪ ሆኖ በሸራትን አዲስ የተለያዩትን ባለ በመሰብሰብ አጋሮን ሆስፒታል የአጋሮን ዩኒቨርሲቲ የአጋሮን የውስጥ ለውስጥ አስፋልት ነኖክ ሌሎችም የመሰሉ ትልልቅ ለከተማው እምርታ መጡ ልማቶችን እንዲጀመሩ ያደረጉ መሪ ናቸው በወቅቱ ወጣ ገባ የሚል የሰላም ችግር አጋጥሞን ነበር በተለይ በ1999 እሳቸው ተወልደው ያደጉበት ከተማ በሻሻ ወይንም እዛች መንደር ውስጥ በሃይማኖትን ሽፋን ያደረጉ ሃይማኖት ግን መሰረት የሌላቸው ግጭት እንዲካሄድ ተደርጎ የሰዮትና አብያተ ክርስቲያናት የተቃጠሉበት ወቅት ከመሆኑ አንጻር ይህንን ለመመለስ ያልፈነቀሉት ድንጋይ ያልሰሩት ተግባር የለም ይህንን ባለመሰክር እውነት ትፋርደኛለች ብዬ ስለማስብ ነው ይህ ትልቅ ዛሬ ያመጡት ታረቁ ተስማሙ ፍቅር አድርጉ የሚሉት ዛሬ ስልጣን ወንበር ስላገኙ እንዳልሆነ እዚህ ያላችሁ አባቶቼ በእርግጠኝነት እንድትረዱ እፈልጋሉ ይህ ከራሳቸው ሁለንተናዊ ከልጅነት ጀምሮ ስዕብናቸው እንደሆነ ማወቅ መቻል አለባቸው ይህንን ካልኩ እንደምነት ተቋማት ሊሆን የሚገቡ ጉዳዮች በተለይ እኔ የኢትዮጵያ ሃይማኖት ተቋማት ጉባኤ በጠቅላይ ጻፍነት እንደ ማስተባብር እንደ መመራ እንደ ጠቅላይ ጻፍነት የማነሳቸው የተወሰኑ ነጥቦች ግን ለ ለቤተ እምነቶች መልእክት ይኖረኛል ኢትዮጵያ የብዛ ማህበረሰብ ሀገር እንደሆነች ሁሉ የብዛ ሃይማኖትም ሀገር ነች እንደነዚህ ባሉ ሀገራት ደግሞ ከመንግስትም ሆነ ከሃይማኖት ተቋማት አምስት ነገሮች ይጠበቃሉ ብዬ አስባለሁ የመጀመሪያው የተቋማዊ አስተዳደር ነጻነት በሃይማኖትና በፖለቲካ መካከል ባውንደሪ መኖር ማለት ሁለተኛው ማእከላዊነትና ገለልተኝነት በተለይ አባቶችም ማዕከላዊነታቸውንና ገለልተኝነታቸውን ጠብቀው ምእመናንን የመምራት መንግስትም በዛው ልክ በሃይማኖት ጣልቃ ባለመግባት በራሱ ባውንደሪ የሚሄድባቸው ሶስተኛው የአምልኮና የአምልኮ ቦታ ስርጭት ፍታዊነት አራተኛው የሃይማኖት ስፍራዎችና የአማኞች ደህንነትን ማረጋገጥ አምስተኛው በሰላም ና በልማት የጋራ ጉዳዮች ላይ በትብብርና በጋራ አብሮ መስራት እነዚህ ከላይ የጠቀስኳቸው አምስት ተጠባቂ ተግባራት እውን መሆን ለመንግስትም ሆነ ለእምነት ተቋማት ቢያንስ ቢያንስ ሶስት ጥቅሞች ይሰጣሉ ብዬ አስባለሁ አንደኛው የመጀመሪያ በመንግስትና በሃይማኖት ተቋማት ተቋማዊ መተማመንን ያመጣል አሁን እያየን ያለነው መተማመኖች እየጠፉ ነው ብዬ ስለማስብ ነው ሁለተኛው በሀገራዊ ጉዳዮች በጋራ ለመከባበርና በጋራ ለመስራት እድል ይሰጣል ብዬ አስባለሁ። ሶስተኛው የሃይማኖት ተቋማት የሚያጋጥሟቸውን አስተዳዳራዊ ችግሮችና የሚያቀርቧቸው ጥያቄዎችን መንግስት አፋጣኝ ምላሽ እንዲሰጥ እድል ይሰጣል ብዬ አስባለሁ ይህ ካልሆነ ግን በመንግስትና በሃይማኖት ተቋማት መካከል የሚፈጠሩ ክፍተቶች የሚከተሉትን ጉዳዮች ያስከትላል የመጀመሪያው መንግስትና የሃይማኖት ተቋማት በሀገራዊ ጉዳይ ተመካክረው እንዳይሰሩ ያደርጋል ሁለተኛው ሀገራዊ አለመረጋጋትን ይፈጥራል እዚህ ምዛም ሌሎች ስራዎች መንግስት ልማታዊ ስራውን ሌሎች የፖለቲካ ስራዎችን እንዳካሄድ እንቅፋት ይፈጥራል ብዬ አስባለሁ ሶስተኛው የሃይማኖት ተቋማት በመንግስት ላይ መንግስትን በሃይማኖት ተቋማት መሪዎች ላይ ጥርጣሬን እንዲያሳድሩ ያደርጋል ብዬ አስባለሁ ስለዚህ ለዚህ ሁሉ ታዲያ መፍትሄው ምንድን ነው ካላችሁኝ ችግሮች ቢኖሩም እንኳ በመቀራረብ በትዕግስት እና በወደ ሰፊነት መመካከርና መፍታት ይገባል ብዬ ያምናል ስ ቅዱስ አባታችን ቡራኪ ድረሰኝ ክቡር ጠቅላይ ሚኒስትር ብፁዋን አበው ሊቃነ ጳጳሳት ክቡራን ሊቃውንተ ቤተ ክርስቲያን ከየአይጎረ ስብከቱ በዚሁ ታላቅ ቤተ መንግስት አዳራሽ የተገኛችሁ በሙሉ ከሁሉ አስቀድሞ ልውል እግዚአብሔር ቅዱስ ፈቃድ ሆኖ እንድንወያይ እንድንነጋገር ችግሮችን በችግርነት አቅርበን ለችግሮቹ መፍትሄ በመስጠት የቅድስት ቤተ ክርስቲያንን ለዓላዊነት የሀገርን አንድነት ለመጠበቅና ለማስጠበቅ የምንችልበት መድረክ ይሆናል ብዬ በማመን እግዚአብሔርን አመሰግነዋለሁ ክቡርነትንም ስለፈቀዱልኝ አመሰግናለሁ ከዚህ በተረፈ እውነትን እውነት ብሎ ቅድም አንድ አባት ተናግረውታል እውነትን ተናግረው ከመሸበት ማደር የሚል ብሄል እሱ ትክክለኛ ብሄል ነው እውነትን መናገር መፍትሄ ያመጣል ችግር ይፈታል አንድነትን ያመጣል የሀገርንም ክብር የቅድስት ቤተ ክርስቲያንንም አንድነት መሰረት አድርጎ ና ክቡርነቶ ከደረቅ እውነት ብነሳ ታላቅ ስራ ሰርተዋል አይካዱ ቅዱስ ሲኖዶሱን አድርገዋል እውነታ ነው ሰላም ከተፈጠረ በኋላ እንኳ ስለነበርኩበት አይ አሁን አንሄድም የምንሄደው መስከረም ላይ ነው ትንሽን ቆይ ሲባል መጽሐፍ ቅዱስ ጠቅሰው የመዳን ቀን ዛሬ ነው ዛሬ ነው የምንሄድ ብለው በራስት አየር ይዘውን መጥተዋል ሁሉንም አሰባስበው ይሄ ቤተ ክርስቲያን ስታዘክረው የምትኖር እውነታኛ ነገር ነው ምንም ጠረጠሬ የሌለበት ነው ከዚያም ከመጣን በኋላ እነዚህ አባቶች አንድነት ከተሰባሰቡ በኋላ ምንድን ነው የሚመገቡት እንዴት ነው የሚኖሩት በማለት ለዘመናት በጥያቄ ስር የነበሩ ህንፃዎቻችንን መልሰውልናል በዚህም ቤተ ክርስቲያን ታደንቃለች ታመሰግናለች ችግርም በተፈጠረ ጊዜ ኦሮሚያ በሚል ያንን ችግር ለመፍታት ሁላችንንም አገናኝተው ስምምነት እንዲፈጠር አድርገዋል ስምምነቱ ተፈጠረ አልተፈጠረ በተባለው መልኩ ሄደ አልሄደ ራሱን የቻለ ሌላ ጊዜ ብንነጋገርበት ደስ ይለኛል ማን ነው ችግሩን እየፈጠረ ያለው ለምንድን ነው በተባለው መንገድ አልፈጸም ያለ ቅድም ተጠቅሷል ለዚያ መልስ መስጠት አልፈልግም ራሱን በቻለ በተዳሰሰ መልኩ ምን መልሳቸው ነገሮች ይኖራሉ በአጠቃላይ በብዙ ነገሮቹ እውነተኛውን ነገር እየተነጋገር ችግሩን ፈተን ሰላምን ማስፈን ስላለብን ይህ ገዣችን እንዲሆን ምኞቴም ነው እምነት የም ነው ክቡር ዶክተር አብይ አህመድ የኢፍትሪ ጠቅላይ ሚኒስትር ጋር በሚደረግ ውይይት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ሲኖዶስ የሚቀርቡ ጥያቄዎች ናቸው ኩላዊት የሆነችው በሀገር በዘመን የማትገደበው ቅድስት ቤተ ክርስቲያን ባልተጠበቀ ሁኔታ ባጋጠማት ችግር ከባድ ፈተና ውስጥ እያለፈች በመሆኑ ፍት ለማግኘት ጥያቄዎቻችንን ለክቡርነቱ ማቅረብ እንድንችል በቅዱስ አባታችን በተጻፈው ቀጠሮ ማስያዣ ደብዳቤ መሰረት ይህን ጊዜ ለንግግር ፈቅደው ስለሰጡን ከልብ እያመሰገን የሚከተሉትን ጥያቄዎች መፍትሄ በመሻት በቅደም ተከተል እናቀርባለን አምደኛ በቅዱስ ፓትርያርኩ ፈቃድ በመንበረ ፓትሪያርክ ጠቅላይ ጽፈት ቤት እውቅና ወደ ኒውዮርክ የሄዱት ብፁዕ አቡነ ጴጥሮስ ዶክተር ሐዋርያዊ አገልግሎታቸውን ፈጽመው ቅዱስ ሲኖዶስ የሰጣቸውን ኃላፊነት በአግባቡ ለመወጣት ወደ ኢትዮጵያ ሲመለሱ የቤተ ክርስቲያንን ክብር በማይመጥን ሁኔታ ወደ ሀገር እንዳይገቡ የተከለከለበት ምክንያት ምንድን ነው አልገባንም ቤተ ክርስቲያኒቱ ችግሩ አልተነገራትምና ሀ ቤተ ክርስቲያናችን የህግ ሰውነት ያላት በሀገሪቱና በራሷ ቀኖናውያት ህግጋት የራሷን ጉዳይ በራሷ የምትወስን ተቋም እንደመሆኗ የአሰራር ጉለትም ካለ ቤተ ክርስቲያኗ እንድታውቀውና ችግሩን እንድትፈታ እድል መስጠት አይሻልም ነበር ሆይ ለ የችግሩ መንስኤ ዜግነት ከሆነ በቤተ ክርስቲያን አስተምሮ መንግሥተ ሰማያት በስጋ ልደት በጎሳ ማንነት ስለማትወረስና በተለያዩ አይጉራት የሚገኙ የውጭ ዜጎች የአይጎረስ ብከት የስራ ኃላፊዎች ካህናትና መይመናን ያሏት ስለሆነ በእምነታቸውና በመንፈሳዊ ህይወታቸው በቅተው ለተገኙት ሁሉ ያለ ዜግነት ልዩነት ማዕርገ ክህነትን ሰጥታ በውጭም ሆነ በሀገር ቤት መድባ የማሰራት ቀኖናዊና ታሪካዊ መብት ያላት ሉዓላዊት መንፈሳዊ ተቋም መሆኗ ለምን ተዘነጋ የውጭ ዜጎች በሀገራችን ውስጥ በተለያዩ እምነቶች እየመሩ የሚገኙበት ስለሆነ ዝርዝር መስረጃ ማቅረብ እንችላለን ሀመሯ ከቅዱስ ፓትርያርኩ የ2015 ዓ ም ጉዞ መነሻ ጀምሮ የብፁሐ ቡነ ጴጥሮስና የብፁሐ ቡነ ህዝቅኤል ጉዞ ጋር በተገናኘ የተፈጸሙ የመብት ጥሰቶች ማለትም ከህግ አግባብ ውጭ የአባቶችንና የቤተ ክርስቲያንን ክብር በተዳፈረ መልኩ የተፈጸመውን ድርጊት ክብርነቱ ሰምተውታል ያውቁታል ካወቁትስ እንዴት ያዩታል ሁለተኛ የተለያዩ ጊዜያዊ ክስተቶችን በመጠቀም ክብረ አበውን መዳፈሩ በዚህ መልኩ የሚቀጥል ከሆነ የቤተ ክርስቲያናችንና የቅዱስ ሲኖዶስ ዋስትና ምንድን ነው ትናንት አንድ ያደረጉት የጣሩለት የደከሙለት ሲኖዶሱ ምንድን ነው ክብሩ ለዋላዊነት ሀ በታችኛው መዋቅር ያሉ የመንግስት የአስተዳደር አካላት ሁሉንም የማይወክል ማለት ነው አንዳንዶችን ያለበቂ ምክንያት አንድነቷን የሚፈታተን ድርጊት እየፈጸሙ ይገኛሉ የቤተ ክርስቲያኑ አንድነት ያለመከፋፈል ቀጣይነት እንዲኖረው ድርሻን ከመወጣት አንጻር መንግስት ሀላፊነት የለበትም ወይ ጥያቄዎች በሚቀርቡ ጊዜ ለኦርቶዶክስ ደግሞ ኦርቶዶክስ እዚህ ምን አመጣት በቃ የሷ ነገር የሚሉ ስላሉ መረጃ ማቅረብም ስለምንችል ይሄን ያውቆታል ካወቁትስ ምን መፍትሄ ነው የሚሰጡን በተደጋጋሚ በቤተ ክርስቲያን አባቶች ላይ በተፈጸመው አሳዛኝ ድርጊት ምክንያት በመእመናን ልብ የተፈጠረውን ቁጭትና ህመም መንግስት በምን መልኩ ሊያክመው አስቧል ህክምና የሚያስፈልገው ብዙ ነገሮች አሉ የኛ ዚህ መለያየት ለመንግስት ጤናማ ነገር አያመጣም እኛ አንድ ሆነን መንግስትን ስንደግፍ ብቻ ነው ጤናማ የሚወጣው ቅድም ተነግሯል በታሪክ ፓትሪያሪክ የተሰደዱበት ፓትሪያሪክ የተገደሉበት አለ ይህ እንዲሆን የሚደረገው እርስ በርስ መጀመሪያ በመከፋፈል አቤቱት አቅራቢዎችም ኛ ከሳሾችም ኛ እርስ በርስ በምንፈጥረው ነገር ስለሆነ ይህንን መንግስት በትኩረት ሊያዩ የሚገባ በመሆኑ ነው ሀመርሃ የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን መብትና ግዴታ ለመደንገግ የወጣው አዋጅ ቁጥር 27 ዝባር 1994 እና ደንብ ቁጥር 11 ዝባር 1996 ትውልድ ኢትዮጵያዊ ሆኖ የጸና የተወላጅነት መታወቂያ ያለው ሰው ወደ ኢትዮጵያ ለመግባትም ሆነ ለመቆየት የመግቢያና የመኖሪያ ቪዛ እንደማይጠይቅ የሚገልጸው አንቀጽ እንዴት ይታያል ሶስት የሀገሪቱን ህግ አክብረን እስከሰራን ድረስ መንግስት የቤተ ክርስቲያኒቷን ውሳኔ ተቀብሎ ውሳኔውን በህግ አግባብ እንዲፈጸም ማድረግ ሲገባው ያለመተባበሩ ለወደፊቱ ተመሳሳይ ችግሮች እንደማይፈጸሙ ምን አስተማማኝ ሁኔታ አለ ሀመርሃ በምስራቅ ጎጃም ሀገር ስብከት አዋበል ጣቢት ቅዱስ ጊዮርጊስ አንድነት ገዳም በአማኑኤል ከተማ የዋሻ ተክለ ሃይማኖት የሴቶች አንድነት ገዳም ይሄ በቅርብ ጊዜ የሆነ ነው ሙሉ ንብረታቸው ተወስዶባቸዋል መምኔቷ ተወስደው በዓለም ሰዎች ላይ እንኳ የማይፈጸም አስነዋሪ ድርጊት ተፈጽሞባቸዋል ብዙ ቁሳቁሶች ተወስደዋል ከገንዘብ እስከ ህል ማለት ነው የመጠበቂያ መሳሪያዎቻቸው ከመንግስት የተሰጣቸውም ተቀምተዋል መነኮሳቱና መነኮሳያቱ የጥይት ድምፅ በሰሙ ቁጥር በአታቸውን ትተው በየቦታው ተበትነው ሳይመለሱ ቀርተዋል ገዳሙ አሁንም በውጥረት ላይ ይገኛል ማን ነው ሊጠብቀው የሚችል መንግስት አይደለም ወይ በሰሜን ጎጃም ሀገረ ስብከት በአዴት ከተማ የቴስማኒ ፍልሰት አለማርያም ደብር በሰሜን ጎጃም ሀገረ ስብከት በሰሜን ሜጫ ወረዳ በላይ ጋፊት ቅዱስ ገብርኤል ቤተ ክርስቲያን በሰሜን ጎጃም በመራዊ ወረዳ በምንም አይነት ሁኔታ ውስጥ የሌሉ ከትምህርታቸው ሌላ ምንም የማያውቁ በርካታ የአብነት ተማሪዎች በግፍ ተገድለዋል ማን ይጠብቃቸው ማን ይድረስላቸው በአጠቃላይ ካይናትና መይመናን ህይወታቸውን ሲያጡ ሀብታቸው ሲወድምና ሲፈናቀሉ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው መንግስት ካልጠበቀን ማን የሚጠብቀን ይህ ሁኔታ እስከ መቼ ነው የሚቀጥለው ለ በተለያዩ ወቅታዊ ጉዳዮች አንዳንድ አባቶች የግል ሀሳባቸውን ሲገልጹ ጉዳዩ ከቤተ ክርስቲያን ጋር አያይዞ ማየቱ ተገቢ ነውን አዎ ያልሆኑ ስራዎች የተናገሩ ማባል የሌለበትን ያሉ አባቶች አሉ ከቅዱስ ፓትርያርኩ ጀምሮ ቋሚ ሲኖዶስም አዝኗል በአግባቡም ችግሩን ለመፍታት ጥረት እያደረገ ነው ግን ያንደ መነሻ ሆኖ የቤተ ክርስቲያኒቷ ድምፅ እንደሆነ ተደርጎ የሚደረጉ ነገሮች ለምን ሀመርሃ በታላቁና ጥንታዊ ዝቋላ ደብረ ከዋክብታ ሆነ ግብረ መንፈስ ቅዱስ ገዳም ላይ በተደጋጋሚ ጥቃት ተፈጽሟል በቅርቡም አራት መናናያን አባቶች በግፍ የተገደሉ ሲሆን ግድያው ከተፈጸመ በኋላ በተደረገ ውይይት ለጸጥታ ስጋቱ በአካባቢው አስተዳደር ጊዜያዊ መፍትሄ ተሰጥቶታል ከወደቁበትም በአካባቢው በጸጥታው ክፍል ተነስተው በስነስርአቱ እንዲቀበሩ ተደርጓል እናመሰግናለን በዘላቂነት ግን ገዳሙም ሆነ መናንያኑ በከፍተኛ ስጋት ውስጥ የሚገኙ በመሆኑ በዚሁ ገዳምና በሌሎችም የጸጥታ ስጋት የተጋረጠባቸው ገዳማት ዘላቂ ሰላም ና ለሀገርና ለዓለም ሰላም የሚጸልዩ መናነያን ያለ ስጋት ስርዓት አምልኳቸውን እንዲፈጽሙ ለማድረግ የሚቻለው እንዴት ነው ምን ነው የቤተ ክርስቲያናችን መከራ ከእለት ወደ እለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው አንድም ቀን መግለጫ ሲሰጥ ሰምተን አናውቅም እዚህ ላይ የተደረገው ግፍ ነው ነው ገዳዩን ማወቅ የመንግስት ድርሻ ነው የቤተ ክርስቲያኒቱ ጉዳይ አይደለም መጠበቅ የሚችለው ደግሞ መንግስት ነው ቤተ ክርስቲያን መሳሪያ የላት መስቀል ብቻ ነው ዛ የምትዞር ሌላ ምንም አላማም የላትም። ስለዚህ ለምንድን ነው ነው ለማጠቃለያ የሀሳብ ስርጸት ነው በእግዚአብሔር መንፈስ ቅዱስ ጥሪ በቅዱስ ሲኖዶስ ምላተ ጉባኤ የተሰየመ ኤጲስቆጶስ እንደ ስሙ ትርጓሜ ዘይሪ ኩሎ ያለ ሀገር ወሰን ያለ መልካ ምድር ገደብ ያመኑትን ሁሉ ከላይ ሆኖ የሚጠበቅ ስለሆነ ጳጳሳት ዓለም አቀፍ ሐዋርያዊ አገልግሎት የሚፈጽሙና እየፈጸሙም ያሉ መሆናቸውን በክቡርነቱ የሚመራው መንግስት እንዲረዳልን ቋሚ ሲኖዶሱ በአጽንኦት ያሳስባል የማሳሰቢያችን ታሪካዊ መሰረቱም በአንድ መንበር በአንድ ፓትሪያርክ በመመራት ድንበር የለሸዋሪያዊ አገልግሎት ለመፈጸም የዜግነት ጉዳይ በየትኛውም ሀገር ስርዓተ መንግስትና አብያተ ክርስቲያናት ጥያቄ ሆኖ አለመቅረቡ ነው በእኛም ቤተ ክርስቲያን ታሪክ የመጀመሪያው ሊቀጳጳስ ቅዱስ ፍሬምናጦስ በትውልድ ጢሮሳዊ ወይም ሶርያዊ በዜግነቱ ጽራዊ ወይም ግሪካዊ መሆኑ ለአገልግሎቱን ቅፋት ሳይሆንበት ሐዋርያው አገልግሎቱን ፈጽሞ በክብር አርፏል በዜግነት ሀገሩ በትውልድ መንደሩ ሳይሆን በሀገራችን ኢትዮጵያ በስሙ የተሰየሙ ለህዝባችን በረከት የሆነ በ 80 ዓ. ምረት ወደ ሀገራችን የገቡት ዘጠኙ ቅዱሳን ሀገረ ሙላዳቸው የጥንቱ የሮም ግዛት ሆኖ ሳለ በሀገራችን ወንጌልን ሰብከው ገዳማ ህይወትን አስፋፍተው ገድላቸውን ፈጽመው የዘላለም ህይወትን ወርሰዋል በሀገር በዜግነት ኢትዮጵያውያን ያልሆኑ ወደ ሀገራችን መጥተው በምድረ ኢትዮጵያ መንፈሳዊ ተጋድሏቸውን የፈጸሙ በቅድስናቸው ተቀብለን አባቶቻችን ብለን የምናከብራቸው ለመታሰቢያቸው በቁጥር በርከት ያሉ ገዳማትና አድባራት የታነጸላቸው የውጭ አገር አባቶች ብዙ ናቸው በአጠቃላይ በአለም ያሉ አብያተ ክርስቲያናት የጵጵስና ሐዋርያዊ አገልግሎት የመንፈሳዊ ተጋድሎ ህይወት ታሪክ በዘር በሀገር የማይወሰን የዜግነት ጉዳይ የማይነሳበት ጥንታዊ ታሪካዊ ቀኖናዊ ሃይማኖታዊ ነው በመሆኑ ከዚህ ጥንታዊ ታሪክና ቀኖና የተነሳ ታሪክ ከምንጩ እንዳይዛባ ለቤተ ክርስቲያናችን ዋህድና ለመንበራችን ልዕልና መጽናት ወደ ክቡርነቶ መጥተን ለመፍትሄው መነጋገር ግድ ሆኖብናል ምክንያቱም ችግሮች እንዲፈቱ ማለት ነው የችግሮቹ መፍትሄ ደግሞ ቁልፉ ክቡርነቶ ላይ ነው ትናንትና ሀገር ናት ብለው ከፍ ያደረጓትን ቤተ በዘመኖ ከሀገርነት ወርዳ ጎጥና ጥያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክቡርነቱ ሀላፊነት ስለሆነ ብቻ ነው መተባበር መታዘዝ የሁላችንም ድርሻ ነው ክቡርነቶ ባርቆ ሀሳቢነት ይችን ቤተ ክርስቲያን በመጀመሪያው ትንሣኤዋ ላይ ትልቅ ስራ ሰርተዋል በዚያው እንዲቀጥሉ የሁላችንም እምነት ነው በመጨረሻ ስለ ስለሰጡን ጊዜ እያመሰገን ላቀረበናቸው ችግሮችም መፍትሄ እንደሚሰጡን ተስፋ በማድረግ በቅዱስ ቋሚ ሲኖዶስ ስም በድጋሜ አመሰግናለሁኝ አስፈላጊ በእነዚህ በተናገርኳቸው ነገሮች ላይ መረጃ ይዘና በተባልኩበት ሰዓት መረጃቸውን ይጀ ለመምጣትም ዝግጁ መሆኔን በታላቅ ትትና ቅዱስ አባታችን ብጽዋን ክቡር ጠቅላይ ሚኒስትር ሷና በሊቃነ ሰዓት የጉባኤው ተሳታፊዎች ክብሩነቱ በዚህ መድረክ ተገኝተን ሀሳባችን እንድንሰጥ መድረኩን ስላመቻችሁብን ስላመቻችሁልን አመሰግናለሁ አባ የውስጣቴው ስባላለው ከሰላም አምባሳደር ከሉባቡር ሀገር ስብከት ነው የመጣሁኝ ሀገረ ስብከቴን በማስቀደም ንግግሬን ጀምራለሁ ለሉባቦር አገረ ስብከት ያው ሰላማዊ አገር በመሆኑ ብዙ ብሄር ብሔረሰቦች የሚኖርባት አገር ስለሆነች እንደዚሁም ደግሞ የሰማይቱና አርበኛው የብዙ አቡነ ሚካኤል በጣሊያን እጅ የተገደሉ አጥንታቸው ያለበት አገር በመሆኗ በሰላም ትኖራለች የሰላም አንባደር ተብላም ተጠርታለች አሁን እኔ ወደዛ ከሄድኩኝ ጀምሮ ያለው የህዝብ አኗኗር በጣም የሚያስደስት ነው ክቡርነቱ በጣም የሚያስደንቅ የህዝብ አንድነት እየታየ ነው የኦርቶዶክሳውያን አንድነት ብቻ ሳይሆን ሙስሊሞች ፕሮቴስታንቶች ኦርቶዶክሳውያን ቤተ ክርስቲያን ሲያስመርቁ ፕሮቴስታንቶች ከነ ፓስተሮቻቸው ከነ ምእመናኖቻቸው ገንዘብ በማሰባሰብ ድጋፍ በመስጠት ፈንድሬዝ በሚደረግበት ጊዜ እየተሽቀዳደሙ እየሰጡ ከኦርቶዶክሳውያን በበለጠ ስጦታ እየሰጡ የህዝብ አንድነት እየታየበት ያለ ሀገር ነው ይሄ በቪዲዮም ተቀርጾ ለሌላውም ሀገር ጥሩ አስተማሪ ይሆናል ብለን እናስባለን ምናልባት ጥያቄ የምጠይቀው ቦር ሀገረ ስብከት የታወቁ በጣም ታሪክ የሰሩ ለሀገራቸው የተሰዉ ብፁ ሊቀጳጳስ ሰማይትና አርበኛ አቡነ ሚካኤል የጎሬው በጵጵስናቸውን ከብፁ አቡነ ጴጥሮስ የፒያሳው ጋራ ግብፅ ሄደው ከግብፅ ጵጵስናቸውን የተቀበሉ ነው ያን ጊዜ እንግዲህ ጵጵስና ወደ ኢትዮጵያ ባልገባበት ጊዜ ማለት ነው እንግዲህ እዛ ያንን ሀገር ባርከው ቀድሰው በዛው መጨረሻ ላይ ህይወታቸውን ለሀገራቸው ለህዝባቸው ሰጥቷል እኚህ አባት በሃይማኖት በቤተ ክርስቲያን ጉዳይ ብቻ ሳይሆን በቤተ ክርስቲያን ሀውልት ተሰርቶላቸዋል ቤተ ክርስቲያን አቅሙ የሚችለውን ሁሉ እያደረገ ነው ያለው ነገር ግን የከፈሉት ሁለታ ለሀገርም ጭምር በመሆኑ ለሀገር ነው የተዋደቁት ጣሊያን መገደላቸው ገደላቸው በምንም አንተ ወራሪ ነህና ኢትዮጵያን አትገዛትም ብለው ህይወታቸውን እሰጡ ስለሆኑ በመንግስት በኩልም ትኩረት ተሰጥቶ በስማቸው የተለያዩ ተቋማት ማቋቋም ብንችል መንግስት ቢረዳል ታሪክ የሰሩትን አባቶች መንግስትም ቢያበረታታልን ይህንን ጥያቄ አቀርባሉ። ሌላው የሰላም ጉዳይ ነው በሰላም ዙሪያ ከአባቶች የበለጠ መልእክተኛ አስታራቂ አለ ወይ የሰላም መልእክተኛ የሃይማኖት መሪዎች ናቸው እና የሃይማኖት መሪዎች በአሁኑ ጊዜ የምንሰማው የወሮን ጭው የሚያደርግ ነገር መራገም ሳይሆን መባረክ ነው የአባት ስራ እና ሰላሙ ዙሪያ ላይ ለምን አንሰራም እና በሰላም ዙሪያ ሀላፊነት ቢሰጠን እንስራ ባይነኝ እና ታቦት የቃል ኪዳን ታቦት አቁሞ ከፊት ቁሞ መራገምና ግደሉ የሚል ህገ ቤተ ክርስቲያንም የለም ይህም ተደርጎ በሌላ መልኩ ይህም ተደርጎ ቤተ ክርስቲያን ምንም አንድ ያውቋም አልወሰደችም ለምን እንደሆነ እንግዲህ እውነት መናገር አስፈላጊ ነው እውነት መናገር እውነትን ተናገሮ ከመሸበት ማደር ነው ተባለ እውነት መናገር ማለት እንግዲህ አንድ የቅዱስ ሲኖ ዶስ አባል የቃል ኪዳን ታቦት ፊት ቁሞ አንድ የሀገርን መሪ ግደሉ ብሎ ሲናገር ምን ማለት ነው ከየት መጣ ህግና ስርአት ነው የቤተ ክርስቲያን ስርአት ነው ቀኖና ነው ዶግማ ነው እሺ ካልሆነ የራሱ ፍላጎት የግለሰብ ጉዳይ የግለሰብ ጉዳይ ግላዊ ስሜታቸው ወይም ፖለቲካ ለመስራት ፈልገው ከሆነ ይሄ ቤተ ክርስቲያኒን አይወክልም ሲኖዶሲን አይወክልም ተብሎ መግለጫ ተሰጥቷል መግለጫ ለምን አይሰጥም ለምን ዝም ተባለ ምን ማለት ነው ክቡር ጠቅላይ ሚኒስቴር ብፁ ቅዱስ አባታችን ብዙሀን አቦሊቃና ጳጳሳት ክቡራን እኔ አብዛኛዎቹ ተነስተዋል አጭር ጥያቄ ሀሳብ ነው የማቀርበው ኢትዮጵያ የምትባለው ሀገር የምትበራው በሁለት ክንፍ ነው በስርዓተ መንግስት በስርዓተ ሃይማኖት እነዚህ ነገሮች ጤናማ ካልሆኑ ድንብት አይኗን የምታወጣ ክንፏን የተሰበረች ንስር ከመሆን ያለፈ ሌላ ትርጉም የላት ስለዚህ በዚች ሀገር ስንኖር ለሀገር ስንሰራ ቤተክርስቲያን ዋና መንግስት እንደ ወተትና እንደ ቡና ሳይቀላቀሉ ቦታ ሳይቀያየሩ እንደ ሰምና እንደ ክር የግድ መዋሀድ አስፈላጊ ነው ብዬ ነው የማስበው ልብ በሎ ምናልባትም ለቃላት ስንጠቃ ብዙዎች በደንብ መሰንጠቅ ስለሚችሉ ለምንድን ነው እንደ ሰምና እንደ ክር መዋሀድ ያለባቸው ያልን እንደሆነ አብሮ ለመንደድ ነው ካልነደዱ ማብራት የለም ነዶልን ከሆነ ነደን ከሆነ ያበራንላቸው ሰዎች አሉ በርቶልን ከሆነ ደግሞ የነደዱልን አሉ ማለት ነው ስለዚህ ቤተ አሁን ልዩነቱ በጣም ሰፍቶ ገደል ሆኖ ተራራ ሆኖ ነው ያለው በመንግስትና በቤተ ክርስቲያን መካከል የቄሳር ለቄሳር የእግዚአብሔር ለእግዚአብሔር እንደተባለ ሁሉ ድንበር ነው የሚያስፈልገው እንጂ አጥርም ገደልም ተራራም አያስፈልግም ድንበር ማለት አጥር ማለት አይደለም ተጠባብቆ ተነጋግሮ አንዱ ለሌላው እየተጠነቀቀ መጓዝ ማለት ነው ስለዚህ ያ ድንበር ያስፈልጋል ቅድም በሰፊው እንደተነሳ ሁሉ አሁን ቦታ ተቃይረን መንፈሳዊ አውደ ምረቱ የጭፈራ የፉከራ የቀረርቶ የሽለላ ሆኗል ፖለቲከኞችም የእኛን ድርሻ ወስደው ነው ያሉት እና እነዚህ ነገሮች ወደ ቦታቸው መመለስ አለባቸው መቼም ለመድኃኒት መድኃኒት አይታዘዝለትም እኛ ቅድም እንደተባለውም እነዚህ አባቶች መድኃኒቶች ናቸው ለእኛ ምክርም የሚያስፈልገን አይመስለኝም መንግስትም ምክር የሚያስፈልገው አይመስለኝም እና ምን ታስበል ምንድን ነው የሚሻለው ማዶ ለማዶ ቆሜን መነጋገሩ መፎካከሩ መዛዛቱ የት ያደርሳል መደበላለቁ ሳይኖር በመገነዛዘብ ካልሆነ በስተቀር ጥቅማልን ወይ ወይ ክርስቲያኗም ለብቻዋ ቆማ አቅም ያንሳታል ጉልበት ያንሳታል የሁሉ ክፍፍሉ ችግሩ አደጋው የመጣው በመራራቃችን ነው ስለዚህ ቀርቦ እንደ ቤተሰብ እንደ ወንድም መነጋገር ያስፈልጋል ቅዱስ አባታችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ብዙ ጠቅላይ ስራ አስኪያድ ብዙሀን ሊቃነ ጳጳሳት የዚህ ጉባኤ ታዳሚዎች ክቡር ጠቅላይ ሚኒስቴር ከመጣችሁበት አካባቢ ያለውን ችግር ግለጹ ብለው አጀንዳውን ሰጥተውናል ወደ ሀገረ ስብከቴ ስገባ እኔ ያው ባሁኑ ተወክዬ የመጣውት ከቄሌ ሞለጋ ነው ደንብ ዶሎ ነው እዛ አካባቢውን ያለውን ችግር ለመግለጽ እንደሚታወቀው የወለጋ ህዝብ ውሃ ሲሰጡት እርጎ የሚሰጥ ህዝብ ነው አክባሪ ህዝብ ነው ነገር ግን አሁን በክቡርነቶ ዘመን የአይሮፕላን ማረፊያ በአሁኑ ሰዓት ከአዲስ አበባ ደንብ በጭንቅ ጊዜ እንዲጀመር በማድረግ በዛሀዙ ስም መሰግኖት አላልፍም በሁለተኛ ደረጃ ከደንብ ጋምቤላ ያለው መስመር ተዘግቶ ነው ያለው በዛ አካባቢ ህብረተሰቦች መውጫ መግቢያ የላቸውም እነዛንም ህብረተሰቦች ታስቦ ያ መንገድ የሚከፈትበትን ነገር እንዲያመቻችሁ ክቡርነቶ ይቺ ቤተ ክርስቲያን የራቁ አሉ የራቁትን አቅርበው አንድነቷን መልሰው እንደሚሄዱ ተናግረው አልቅድም አንዳባት እንደ ክቡርነቶ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የተመቸ ጊዜ የለም በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ መልካም ከሰዓታችን አንጻር በርካታ ሀሳቦች ስለተነሱ ለዛሬ ውይይታችን በቂ ግብአት ሊሆን የሚችሉ ሀሳቦችም ስለተደመጡ በእኔ በኩል ያሉትን ሀሳቦች ገልጽና ወደፊት ሌላ ውይይት የሚያስፈልገን ከሆነ እንደ አስፈላጊነቱ እያየን እንቀጥላለን በመጀመሪያ ስለመጣችሁም አሳባችሁም በነጻነት ስላነሳችሁም አባታዊ ምክር ስለሰጣችሁም እጅግ አድርጌ አመሰግናለሁ ከሁሉም አባቶች የሚነሱ ጠቃሚ ሀሳቦች ምክሮች ለመንግስትም በግልም ጠቃሚ ስለሚሆኑ በዚያ መንፈስ ነው ይሄ መድረክ የተዘጋጀው ውይይቱ ይቀጥላል ከሁሉም ጋር መንግስት ሁሉም ማህበራዊ ሴቶች ሶሻል ካፒታል መጠናከር አለባቸው ለሀገር ህልውና ያስፈልጋሉ መሰረት ናቸው ብሎ ያምናል ማህበራዊ ሴትን የሚንድ አይደለም ቤተ እምነትን የእቁብ የእምነት ድርን የሚበጣጥስ ማንኛውም ተግባር ሄዶ ሄዶ ተቋም አፍራሽ አገር አፍራሽ ይሆናል ብሎ ነው የሚያስበው ተቋምን የምናስበው እንደ ሀገር መሰረት ነው ይሄ የመንግስት ሀሳብ ብቻ ሳይሆን በፓርቲያችን ፕሮግራም በማዋቅራችን በመንግስታችን አደረጃጀት በተግባራችንም የተገለጠ ነው በተግባራችንም እነዚህን ማህበራዊ ሴቶች ማጠናከር ማገዝ ሲጣሉ ማስታረቅ ጥያቄዎቻቸውን መመለስ ከእነሱ ጋር መቆም ያስፈልጋል ብለን እናምናለን ፕሮግራማችን ላይ ያስቀምጠነዋል በስራችን እየተገለጠ ነው ሰው ደካማ ስለሆነ እዚህም ቢቀመጥ እዚያ አንዳንዴ ሊያበላሽ ይችላል እንደ መንግስት ያለን እሳቤና አሰራር ግን ግልጥ ያለ ነው ማህበራዊ እሴቶች ተቋሞች ሶሻል ካፒታልስ ዲኬ ማድረግ የለባቸው መፍረስ የለባቸው መጠንከር አለባቸው ያስፈልጉናል ብለን እናምናለን እኛ ኢትዮጵያ ደጋግመን ኢትዮጵያ ብለን የምናነሳው ህዝቧንም አኗኗሯንም እምነቷንም ባህሏንም ታሪኳንም ደምረን ኢትዮጵያ ስንል የሚመቸንን ምርጠን አይደለም የማይመች ታሪክን ቢኖር ምንማርበት ይሆናል እንጂ የኛው የመጠሪያችን የመለያችን አካል እንደሆነ የምናስበው ኢትዮጵያ ስንል ተራራውም ሸንተረሩም ከፍታውም ዝቅታውም ራስ ዳሽኑም ዳሎሉም ጭምር ነው ኢትዮጵያ የምንለው የራስ ዳሽን ከፍታም የኛ መገለጫ ነው የዳሎል ዝቅታም የኛ መገለጫ ነው የጠባሴ ብርድም የኛ መገለጫ ነው የጋምቤላ ሙቀትም የኛ መገለጫ ነው የሚመቸንን መርጠን ኢትዮጵያ ልናደርግ አንችልም ኢትዮጵያ የዚህ ሁሉ ነገር በውስጡ አቅፋ የያዘች ትልቅ የሆነች በቀላሉ ሰዎች እንዳሟረቱትም የማትፈርስ የሚጠብቃት የማይተኛ የማያንቀላፋ እንደ ሰዎች ፍቃድ የማያውላት ስለሆነች በሙሉነት ካልተረዳናት በስተቀረ እኔን ብቻ ማዕከል አድርጌ ኢትዮጵያ እሱን ብቻ ማዕከል አድርጌ ኢትዮጵያን ካሰብ የተስተካከለ ነገር አይሆንም እምነትና ሴት ሲባል ክርስትና እስልምና ቅዳሴ አዛን የኢትዮጵያ መገለጫ ናቸው ነጥሎ ቅዳሴ የኢትዮጵያ መገለጫ መሆን አይችልም ነጥሎ አዛን ኢትዮጵያ መገለጫ መሆን አይችልም ብዙ ትውልድ ኖሮባቸዋል ኦርቶዶክስን በሚመለከት በተደጋጋሚ በተደጋጋሚ ስላነሳው ድጋሚ አላነሳው ምንም የተናወጠ አቋም የለኝም የኢትዮጵያ መሰረት የኢትዮጵያ ጽኑም ሶሶ አስፈላጊ ተቋም እንደሆነች በሙሉ ልብ ነው ማምነው ኦርቶዶክስ መነካት አለበት የሚል በፍጹም በፍጹም እምነቱም የለኝም ሀሳቡም የለኝም ኦርቶዶክስ እንደማከብረውና እንደምወደው ሙስሊም መነካት አለበት በያላም ሌላም የሚያምን ሰው ለምን የኢትዮጵያ ሙሉእነት የሚረጋገጠው ሁሉም እምነት ሁሉም እሴት ሁሉም ታሪክ በልኩ ሲቀመጥ ስለሆነ እና በንግግሬም በፕሮግራሜም በተግባሬም አንድ ቀን ተዛንፌ ያላቅን በዚህ ጉዳይ ቢያንስ ነፍሴ እያወቀች ኦርቶዶክስ የሚበድል ነገር ሰርቻ አላቅም ወደፊትም የማደርግ አይመስለኝም አንዳንድ ሀሳብ ተነስተል በአንዳንዶቹ ላይ እንዳስፈላጊነቱ ምላሽ ቋንቋ ቋንቋና ባህልን በሚመለከት በየትኛውም ቋንቋ ቢሆን ደቡብ ሱዳን ሄደን ዩጋንዳ ሄደን ደቡብ አፍሪካ ሄደን ወንጌልን ማድረስ ነው የኛ ስራ በቋንቋ ምክንያት እውነት ከቀረ በቋንቋ ምክንያት የምስራች ከቀረ ኪሳራ ነው ይህን ለእናንተ መንገር የኔ ተግባር መሆን የለበትም ታቁታላችሁ ቋንቋ ጉዳያችሁ ቢሆን ኖሮ ዛሬ በብራይስጥ ነበረ የምንግባባው የመጣኩ ከዛ ነው ከብራይስጥ እውነት ነው እንጂ ቋንቋ አልወሰድ ነው እውነት መውሰድ ትክክል ነው ቋንቋ በሚመለከት ግን ለመስፋት በሚያስችል አግባብ መስራት ጥሩ ነው ሁለት ሶስት አራት አምስት ቋንቋ መናገር የብዙ የሃይማኖት አባቶች ልምምዳቸውም ጸጋቸውም ብቃታቸውም ነው ይህን ማድረግ ይጠቅማል ብዬ አስባለሁ። ከኦሮሚያ ጋር ተያይዞ የተነሳው ሀሳብ ያኔ ችግሩ ሲያጋጥም ቀደም ሲል እንደተነሳው የኛ በዚያ ጉዳይ መግባት ትክክል አይደለም ብለን ብናምንም የኋላ ኋላ ግድ ሲሆን ከአባቶች ጋር በመመካከር ነገርየው ረገብ እንዲል በስክነት እንዲታይ ሙከራ አርገናል አሁንም ያለን ጠንካራ አቋም እንደነዚህ አይነት ጉዳዮች ቸል አትበሉ ምልክት ስታዩ ቁጭ ብላችሁ ተነጋግራችሁ በልማዳችሁ በስርዓታችሁ መፍታትና ቅሬታ ካለ ማስተናገድ አለባችሁ እናንተ እንኳን መንግስት ቅሬታችን ይስማ እያላችሁ እርስ በርሳችሁ ደሞ ቅሬታ ማትደማመጡ ከሆነ እንዴት ይሆናል መፍታት ያስፈልጋል በቸልታ ከተሄደ ይንሸራተታል ያኔ አስቸጋሪ ነው ለዚህ ደግሞ ብቃት ያላችሁ ይመስለኛል ያኔ ድቡዳ ነው ድንገት ነው በሚል ምክንያት ሊያጋጭ ይችላል አሁን ግን አይደለም ሁሉም አባቶች ስላላችሁ ምን ተመለሰ ምን አልተመለሰም ለምን ብላችሁ ቁጭ ብላችሁ በሰከነ መንገድ መከራችሁ ብትፈቱ ጥሩ ነው እነዛ ስምምነቶች መከበር አለባቸው እነዛ ስምምነቶች መፈጸም አለባቸው አንዱ እንዲፈጽም የሚጠይቅ አንዱ እንዳይፈጽም የማይፈልግ ሳይሆን ሁላችንም ለጋራ ሰላም ላላችሁት አንድነት ሲባል መፈጸም ይኖርብናል ያስፈልጋል በእኛና በእናንተ መካከል በእኛና በሌሎች የእምነት ተቋማት መካከል ሊኖር ስለሚገባው ዝምድና እኛ ግልጥ ያለ ፖሊሲ ያለ መንግስታት በሶስት መንገድ ከሃይማኖት ተቋማት ጋር ይዋሃዳሉ አንደኛው ዲፔንደንት ነው የተጣበቀ መለየት የማያስችል አንዱ ለአንዱ ህልውና ወሳኝ የሆነ ኢትዮጵያም ውስጥ የምናቀው እሱን እኛ አንቀበልም ጊዜው አልፎበታል ቀርቷል ሁለተኛው ዶሚናንስ ነው እዚሁ ይሄ የዲፔንደንት የተጣበቀ ከሚዛን በላይ የተሳሰረ ግንኙነትን ሲበጣጠስ ደግሞ ኢትዮጵያ ውስጥ የመጣው ለውጥ ዶሚናንስ ነው ያመጣው እኔም የምፈልገውን ፓትሪያሪክ ሾም አለው እኔ ጳጳስ ሾም አለው አልፈልገውን ገላለሁ አባራለሁ የሚልም ዶሚናንስ ትክክል አይደለም እኛ የምናስበው ዲሞክራቲክ የሆነ እምነት በራሱ መርህና ስርዓትን ህግ የሚመራ መንግስት በራሱ እምነትና ስርዓት ህግ ይመራ ነገር ግን አንዱ ለአንዱ ደግሞ ጋሻ ስለሆነ አንዱ ለሌላው አስፈላጊ ስለሆነ አስፈላጊ በሚባሉ ጉዳዮች በትብብር አብረው የሚሰሩበት መንገድ ነው የምንፈልገው ለምሳሌ ሀገር ማስተዳደርን በሚመለከት የእኛ ስራ ነው እናንተ የእናንተ ፍቃድ አያስፈልገንም እናንተ ህግ አውጪ አደላችሁ እንዴት ነው ዜጎች የምናስተናግደው የእኛ ስራ ነው መቶ ፐርሰንት እንዴት ወንጌል ይስፋፋል የእናንተ ስራ ነው ወንጌል የሚስፋፋው ግን ሀገር ለመጠበቅ በሚያግዝ መልኩ ስለሆነ ትውልድ ለማነጽ ስለሆነ ሰላማዊ አውድ ለመፍጠር ስለሆነ እኛም እኮ የረዳ ነው መንግስት ዜጎች መልካም እንዲሆኑ እያገዝን ነው በዚህ በዚህ ጉዳይ መታገዝ አለብን ብለው ቤተ ክርስቲያን ቢጠቅ ደግሞ አግባብ ይመስለኛል ለዚያ ነው ትብብሩና ንግግሩ የሚያስፈልገው አንዳችን በሌላችን ስራ ሳንገባ ማለት ነው እስካሁን ባለፉት አምስት አመታት ምን ተሰራ ምን አደረጋችሁ ምን ጎደለ ለሚለው ጉዳይ አንዳንዶቻችሁ ለማንሳት እንደሞከራችሁት አንደኛ እምነት እና መንግስት ነፃና ገለልተኛ ሆነው እንዲሰው ተደርጓል በእናንተ ስብሰባ አጀንዳ አንሰጥም በጳጳስ ሹመት አጀንዳ አንሰጥም አናማክርም ትናንት ምን ነበር እናቀዋለን ነበርንበት እንዴት እንደሚሠራ እናቀዋለን ሌላ መስካሪ አንፈልግም እኛን ገባ ለምን አባቶች ይህንን ለማስተዳደር ይቸገራሉ ብለን ስለማናስብ በእርግጥ ነጻነትን ማስተዳደር በጣም ከባድ ነገር ለሰው ልጅ ከባዱ ፈተና ነጻነትን ለማግኘት መታገል ሳይሆን ነፃ ከሆነ በኋላ ነፃነትን ማስተዳደር ነው ነፃነትን ለመምራት ለማስተዳደር ዛሬ አይደለም በአዳምና ሄዋን ጊዜ ጀምሮ ነፃነትን አስተዳድሮ መኖር ይቸገራል የሰው ባህሪ ነው ህጋዊ እውቅና እንዲያገኝ ገለልተኛ እንዲሆን ችግሮች ሲያጋጥሙ ደግሞ በውይይት እንዲፈታ መቼም ብዙዎቻችሁ ቢያንስ ሰላሳ አርባ ዓመት ኖራችኋል ከዛ በላይ የቆያችሁም ትኖራላችሁ መቼ ነው መንግስት እናንተን በዚህ መልክ ጠርቶ እንወያያላችሁ የትኛው መንግስት ነው እንዲያነጋገራችሁ ይሄ እውነት አይደለም ይሄን እውነት አብይ ጾም እየጾምን እንኳን መናገር እንዴት ይከብደናል ሌላ ጊዜ ቢቀርም ማለት እኔ ወደ ቅዱስ ኒርዶስ ዋናው መስሪያ ቤት ፓትርያርኩ ጋር ባለፉት አምስት ዓመታት በትንሹ በትንሹ ስድስት ጊዜ ይጃለሁ ስድስት ጊዜ በአካል ለእርቅ ብቻ ሳይሆን ብቸኝነት ተሰምቷቸው ከፍቷቸው ይሆናል ብዬ ባሰብኩበት በጦርነት ጊዜም ለጠይቃቸው ይጃለሁ በደስታ ምን ያንስባቸዋል አባቴ ናቸው እኔ እሳቸውን አባት ለማድረግ ኦርቶዶክስ መሆን አይጠበቅብኝም ስድስት ጊዜ ሄደ መሪ ማን ነው ታሪክ ጽፎ የለ እንዴ ታሪክ ትናገሩ የለ አምጡና ከዛ ያነሰ ከሆነ እናያለን ስብሰባ የሚመለከት ቢያንስ ቢያንስ እንደ በዋና ዋናዎቹ አስራ አንድ ጊዜ ስብሰባ አድርገናል እዚህ ቢያንስ ከዛ ይበልጣል አንዳንድ ሲደት ሲያጋጥም ተደጋጋሚ የምንገናኝባቸው ጊዜዎች አሉ ግን ዋና ዋናዎቹን አንድ ጊዜ ተገናኝተናል የአቡነ አቡነ ቴዎፍሎስ ህንፃ 45 አመት በላይ ተወርሶ ምላሽ ያጣውን ኦርቶዶክስ ያገዘኛለው እንጌል ስራ መንግስት ይህንን ቢተው ምን ይጎዳል ስትል እንደተባለው ወስነን ሰጥተናል። በሀገር ደረጃ የይዞታ ማረጋገጫ የትኛው መንግስት እኛ የሰጠናችሁን ያክል የሰጠ የለም በማስረጃ መነጋገር ይቻላል ዛሬ በከተማ ብቻ ገጠር ሳይጨምር 167 ቤተክርስቲያን የተገነባ ነው ዛሬ በቁጥር በቦታ በስፋት እናቀዋለን ሆሳና ላይ ችግር ነበር ጥምቀተ ባህርን በሚመለከት ተነጋግረን ፍቺ እንዲያገኝ አቡ ዳቢ ላይ በአረብ ምድር ቤተክርስቲያን ብትኖር ስለሚጠቅመን ለእኛም ክብር ስለሆነ ሰፋ ያለ ቦታ እንታገኝ አርገናል እኛን ያደረግ ነው በእኛ ጥረት በእኛ ጥያቄ ነው መቶ ፐርሰንት የሆነው ችግር ካለብን እዛ ድረስ መለመን አይጠበቅብንም እዚሁ ካስተናገር ነው በቂ ነው ካልፈለግናት እዛ ድረስ ሄደን ሰው ማስቸገር አይጠበቅብንም ላሊበላ ውቅር አቤት ክርስቲያናት አጠቃላይ እዛ አካባቢ ያሉት ከታሪክ አንጻር ከስነህ ህንፃ አንፃር ከእምነት አንፃር ትልቅ ዋጋ ስላላቸው የውጭ ሀገር መንግስት ለምንን ለማስጠገን ለማደስ እየሞከር ነው ያለ በተለይ ራሱ ቅዱስ ላሊበላ የሰራው የፍሳሽ ማስወገጃ ደፍኖ ተበላሽቶ ውሎ አድሮ ቤተክርስቲያኗን ሊያፈርስ የሚችለውን ፓርት በትላልቅ ሙያተኞች እንዲሰሩ እያደረግን ያለ ነው ቅርስ ታሪክ እንዲጠበቅ ስለምንፈልግ ማን ጠየቀን ማን እኛ ሰው ለምነን እዛ ሄደን ለመስራት ምንም ግዴታ የለብንም የትናንትና መንግስታት ምንም እንዳላሉት እኛም ዝም ብለን ማለፍ እንችላለን ግን የኛ ታሪክ ነው የአባቶቻችን ታሪክ ነው ቢቆይ ልጆቻችን መመኪያ ኩራት ይሆናቸዋል አሁን ድሃ ስለሆን ነው ያልወጣው እንጂ ሀብት ቢኖር በብዙ የሚነገርለት ታሪክ ነው ሻል ስንል እነዚህ ታሪኮች ለኢትዮጵያ ጌጥ ኩራት ስለሚሆኑ ቢቆዩ ቢሸጋገሩ መልካም ነው ብለን ስለምናስብ ነው የምናደረገው አዲስ አበባ ላይ ብቻ ከስልሳ በላይ የጥምቀት ማክበሪያ ቦታዎች ባለፉት ሁለት ዓመታት ሶስት ዓመታት ሰተናል ማለት እውቅና ያለው ሰርተፊኬት ማለት ለባለፈው ጥምቀት ሲታይ ከስልሳዎቹ ከአንዱ በስተቀረ ቆሻሻ መጣ ነው አንዱ ብቻ ንጹ ነበር አምጡ ማለት ብቻ ሳይሆን መጠበቅም አለብን ማጽዳትም አለብን ጽዳት ማስተማርም አለብን መቆሸሽ መጨለም የወንጌል ባህሪ አይደለም መቆሸሽ መጨለም የሌባ የሰይጣን የክፉ ባህሪ ነው መጠየፍ አለብን ቁሽሽና መናገር አለብን ማስተማር አለብን የተሰጠው ቦታ እንደዚህ አይደለም የቆየው አዲስ አበባ ብቻ ሌላውን ሳልጨምር የአምልኮ ቦታ 68 ለታቦት ማደሪያ 40 ለመንበረ በጵስና ሄድኳርተር መገንቢያ 1 ለማዕከል 2 በጥቅሉ 111 ቦታዎች ከ1.1 1 ሚሊየን ካሬ በላይ ተሰጥቷል ቤት በኩል ነው እኛ አድሏዊ ልንባል የምንችለው ፋክት እኮ መረጃ ነው የትኛው መንግስት ነው የሰጠው በዚህ ደረጃ እውቅና ይህንን ፋክት ዲናይ አድርገን ይህንን ፋክት ዘንግተን ትናንሹን ነገር ለማየት ከሞከርን ከመቀራረብ ይልቅ ይበልጥ መጠራጠርን እናስፋፋለን በእርግጥ ቃሉ ሁሉንም መርምሩ እንደሚለው ንግግርን ሁሉ እንዳላ እናየው እንመረምረዋለን በእውነት በፋክት እንመረምራለን አንድ አባት የውጭ ዜግነት ካላቸው ጋር ተያይዞ የተነሳው እሱ የመንግስት ስራ ነው የመንግስት መስሪያ ቤት በራሱ አሰራር ይሰራዋል ብዙ የምነጋገርበት ጉዳይ አይደለም አሰራር አለን እኛ በስራችን የሚታይ ይሆናል ቤተ ክርስቲያን እንዳትከፋፈል መንግስት ሚናውን ቢወጣ ለተባለው በተደጋጋሚ በተግባር ያሳየነው ጉዳይ ስለሆነ አሁንም እኛ መምከር ነው ምንችለው ቤተ ክርስቲያን አንድ ብትሆን መጀመሪያ ራሷ ቤተክርስቲያን ሁለተኛ እሷን አምነው ተቀብለው የሚመሩ መሪዎቿ ሶስተኛ የኛ እናት ብሎ የሚከተሏት ምእመናን አራተኛ ኢትዮጵያ አምስተኛ ደግሞ ዋይዝ ለሆኑ ሰዎች ለአፍሪካን ቢሆን ጠቃሚ ነው በአፍሪካ ደረጃ እኮ የዚችም ቤተክርስቲያን ያክል ለሺህ ዘመናት የቆየ ቋሚ ተቋም ማግኘት ከባድ ነው በአየር መንገድ እንኮራ አይል እንዴ በቴሌኮሙኒኬሽን እንኮራ አይል እንዴ መቶ ምናምን አመት ብለን ሺህ ዓመት መቆየት እንደሚቻል አባቶች ቴክኖሎጂ በሌለበት እየተወራረሱ እምነትን አሰራርን ስርዓትን ማስተዳደር እንደሚችሉ ትምህርት ቢቀሰምባት ብዙዎች ያተርፉ እንደሆነ እንጂ ጉዳት የለውም ለመከፋፈል የምንቾክል ሰዎች በሰከነ መንገድ ብናይ ጥሩ ነው የኦሮሚያም ይሁን የትግራይም ይሁን የላም አካባቢ ይሁን አይፈይድም ችግር ካለ ተመካክሮ ተነጋግሮ በውስጥ ማስተካከል አንድ ብትሆኑ ጠንካራ ብትሆኑ ለኢትዮጵያን ኩራት ለኢትዮጵያ ብቻ አይደለም ጠንካራ ኦርቶዶክስ ካለ ሙስሊሙስ ችግር ካለ ሄዶ ይፈታል ፕሮቴስታንት ችግር ካለ ሄዶ ይፈታል ተቋም ነዋ የተዳከመ የተለያየ ከሆነ ግን እንኳን ሌላውን ሊያግዝ የራሱን ለመፍታት ይቸገራል እኛ የምንፈልገው አንድ ጠንካራ ተቋም እንድትሆን ሚበጀው ብለምናስበውም ይሄን ነው አንድ እንድትሆን እንድጠነክር በእኛ በኩል ማድረግ የሚገባን ማንኛውም ነገር ካለ እንደ ወትሮ ሁሉ ዝግጁ ነን እኛ ከማገዝ አንቆጠብም የእናንተ አንድነት ይፈይዳል ብለን ስለምናስብ ጎጃም አካባቢ ገዳማት ችግር ገጥሟቸዋል ለተባለው ለጎጃም ከእርሶ ማን ይቀርባል እንግዲህ አባቴ ለጎጃም ከእርሶ ይቀርብ አባቴ የለም አጥፊውም ጠፊውም አቃጣዩም ገዳዩም ልጆች ሆናቸው ከየትም ቢመጡ እና ለእርሶ ልስጥ ኃላፊነቱ እርሶ የሚፈልጉትን ድጋፍ የክልሉ መንግስት እንዲያግዞት አቅጣጫ ይሰጣል ከእርሶ በላይ ግን ቅርብ ከእርሶ በላይ አባት ሀገሩን የሚያቅ ሰውን የሚያቅ የጠፋውን በአይኑ አይቶ ለማስተካከል እድል ያለው ሰው የለም እውነት ለመናገር እና በአባትነቶ እርስ የሚና ቢጫወቱ ይበልጥ የተሻለ ይሆናል ብዬ ተስፋ አደርጋለሁ ገዳማት ምሽግ እንዲሆኑ ይኔ ፍላጎት አለ እዚህ አዲስ አበባ ዙሪያ አደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘ ናቸው እዚህ ጎጃም እኳ አለ እዚህ አዲስ አበባ ምን ያደርጋል በገዳም በቤተ ክርስቲያን ወታደር ማሰልጠን ግድያን ገዳይን ማዘጋጀት ምን ያደርጋል ጥቅም የለውም ሁሉም የእርሱ ልጆች ስለሆኑ ሄደው ገስጸው ተቆጥተው ነገር ወዳለበት እንዲመለስ እና በይቅርታ እንዲፈታ ሚናውን ቢጫወቱ ጥሩ ይሆናል ብዬ አስባለሁ የአንዳንድ አባቶች ንግግር ለምን እንደ ቤተ ክርስቲያን ይወሰዳል የሁላችን አቋም ተደርጎ ለምን ይወሰዳል ላሉት እኔማ ማን አላቅም እኔ በበኩሌ እንኳን የእናንተ የጋራ አቋም አርጌ ላስብ ቀርቶ አንድም ቀን ለምን ይጥያቄ አቅርቤ ያለቀ አንድም ቀን ምክንያቱም እኔም ማምነው ሰዎች እንደሚያስቡት አይደለም ሁለት ነገር ላንሳ እንኳን እናንተ አስራ ሁለቱ እግር በእግር ተከትለውት ሲሰራ ያዩ የተማሩ እንኳን በሽልንግ የሸጠ ሰው እንዳለ አቃለሁ በሽልንግ የሚደለል ሰው እዚህ ውስጥ የለም ብዬ ራሴን የማታልል ሞኛ ሞኝ አይደለሁም የቤተ ክርስቲያንን ራስ ለመሸጥ ሽልንግ የደለው ሐዋርያ ቤተ ክርስቲያንንና ፖለቲካ ለመሸቀጥ ሰው ሳንቲም ቢወስድ ደግሞ አይገርምም ራሱን እኮ ተሽጧል እንኳን ከዚያ በታቻለ እኔ በዚህ አይኑም ማየ እንጂ አንድ ሰው በሳንቲም ሸቀጠ ብዬ ሁሉ እንደምሬ ማስብ አይደለም አንዱ እንደዚህ አይደለም ነው ማስበው የተማርኩት እንደሱ ነው በእናንተም ታሪክ ሳገላበት በአንደኛው በሁለተኛ ክፍለ ዘመን የነበሩ ዋና ዋና አባቶች ለምሳሌ ያንጾቂያው ቴዎፍሎስን ብንወስድ ብዙ ተላላቅ ተላላቅ መምህራን አባቶች የተነሱበት ጊዜ ነው ያ ዘመን ለሚጠሏችሁ ለሚረግሟችሁ ወንድሞቻችን ናችሁ በሏቸው መጥላትና መርገም ለኛ የተገባ አይደለም ብሎ ነው ያስተማረው በጽሑፍ ያየሁት እሱ ነው እኔ እንኳን አስራ አንዶቹን በሳንቲም የማይሸቅጡትን ቀርቶ አንደኛው ይሁዳንም ቢሆን ማየት የምፈልገው በነዚያ በመጡበት መንገድ አይደለም ተሳስተዋል ጊዜ እና ጤና ከሰጣቸው ጊዜ ያስተምራቸዋል ብዬ ነው ማስበው እንጂ ብዙም የሚያመኝ ሰው አይደለውም እንኳን ደምሬ ላያችሁ ማለት ነው እና አንድም ቀን ለምን ይሄን ተናገራችሁ ለምን ይሄን ገለጣችሁ ለምን እርምጃ አትወስዱም ለምን አትገልጡም ብዬም አላቅም ወደፊትም አልልም ወደፊትም አልልም እናንተም ውስጥ የሚጸልዩ የሚያዝኑ የሚያለቅሱ እንዳሉ አቃለሁ መቺ ጠፋኛለ ቤተሰቦች እኳ አቃለሁ እና ሰው እንደ መልኩ ልዩ ልዩ ስለሆነ አንድ አይነት ነገር በመልካሙ በመጥፎም አልጠብቅም ሰላምን በሚመለከት ግን ችግር አለ ኢትዮጵያ ውስጥ ነገር ግን ኦርቶዶክስ ናት ዋናው የዚህ ነገር ማሳያ መሆን ያለባት ጥምቀትን በብዙ ሚሊዮን የሚቆጠር ሰው መስቀልን በብዙ ሚሊዮን የሚቆጠር ሰው ከሀገር ጫፍ ጫፍ ደረስ መለስ እኳ አደለም ወታችሁ አድራችሁ እየዋላችሁ በሰላም ወታችሁ እየገባችሁ ኢንሲደንት ላይ ብቻ ተንተርሶ ችግር አለ ማለት ያስቸግራል ችግር አለ መካድ የለብን ማወቅ አለብን ማስተካከል አለብን ግን ደግሞ የሰላም ማሳያውም እኮ እናንተ ናችሁ መስቀል በሰላም ወጥቶ ገቡ ጥምቀት በሰላም ወጥቶ ገቡ አንድ ሰው አይደለም አንድ ቸርች አይደለም አንድ ከተማ አይደለም በድፍን ኢትዮጵያ እነዛን ሰላሞች አጣተን ሁሉ ችግር ነው እንዳንል በሚዛን ማየት ብንችል ጥሩ የሚሆን ይመስለኛል አልፎ አልፎ የሚያጋጥሙትን ችግሮች ደግሞ ቅድም አንዳንዶቻችሁ እንዳነሳችሁት እኛም እያየን አቅም በፈቀደ መጠን እናንተም ጋር የተጋገዝን ልንፈታቸው ይገባል ልንፈታቸው ይገባል ማንም ሰው ማንም ዜጋ ሰላም እንዲሰማው እኩልነት እንዲሰማው ማድረግ የሁላችን የጋራ ጥረት መሆን አለበት መግለጫን በሚመለከት እንደው ለዳታ እንዲሆናችው ከ2015 መስከረም እስከ 2016 ጥር እስከ በቀደም ድረስ ለአንድ ዓመት ከመንፈቅ ያክል በኦርቶዶክስ እምነት ተቋም አካባቢ 326 መግለጫዎች ወጥተዋል 326 መግለጫዎች 24ቱ በጳጳሳቱ በአንድ ዓመት ተኩል ውስጥ ጳጳሳቱ 24 መግለጫ ወጥተዋል 52 ሁለቱ በሀገረ ስብከት ደረጃ መግለጫ ወጥተዋል 67 ሰባቱ በስራ ኃላፊዎች ደረጃ ግለሰብ የሚባሉ ግን የማይማሩት አባት የሆኑ ሰዎች ማለት ነው 82 ሁለቱ በማህበራት ደረጃ ወደ አንድ የሚጠጉት ደግሞ በውጭ ሀገር ያሉ ቤተክርስቲያን የማይማሩት አባቶች ግለሰቦች በድምሩ 326 መግለጫዎች ወጥተዋል በወር 19 መግለጫ ማለት ነው ቢያንስ አንድ ቀን ታልፈው አንድ ቀን መግለጫ አለ ወይ ከዚህ ወይ ከዚያ ወይ ከዚያ መግለጫዎቹ የሚያጠነጥኑት የአንድ ወገን መረጃ የያዙ ምሳሌ ተበደልኩ ያለ ሰው ካለ የእሱን በደል ብቻ ያዩ የመንግስትን እሳቤ ያላደመጡ ያልጠየቁ በጅምላ የሚያወግዙ በጅምላ የሚኮንኑ ለግድያ የሚቀሰቅሱ ላልተፈቀደ ሰልፍ የሚጋብዙ ብጥብጥን መለያየትን አንድ አለመሆንን በዘር መከፋፈልን በተለያየ መንገድ የሚያስፋፉ ናቸው እነዚህ መግለጫዎች አንድ መለስ ብላችሁ ምን ነበር የወጡት 3 መቶ 026 መግለጫ በዚህ ጉዳይ አውጥተን 326 ስድስቱን የወንጌል ቃል ሰብከንበት ቢሆን ኖሮ ምን ያክል አትርፈንበታል ሚለውን ራሳችሁ መድምሩት ፈትሹት ምክንያቱም በፍቅራችሁ በጸሎታችሁ የምትመልሱት በጣም በርካታ ሰው ይኖራል በመግለጫ ሳይሆን በእናንተ ጸሎት በእናንተ ትህትና በእናንተ ፍቅር የተበላሸም ቢኖር ሊመለስ ይችላል ሚዲያን ይዞ ባንክን ይዞ ወታደር አሰልጥኖ ከዛ የእምነት ተቋም ነኝ ከተዋ ደግሞ አይሰራ የእምነት ተቋም መስቀሉንና ባይብሉን ነው የሚይዘው እኩል መሆን አባት መሆን የእናንተ ሚና ነው እናንተ አባት አባት ስትሆኑ ብትፈልጉም ባትፈልጉም እኛ ልጆች እንሆናለ ግን የአባትነትን ምልክት ማየት እንፈልጋለን እናንተ ላይ የእምነት ሰዎች ስለ ጦርነት መርህ አላቸው ስለ ግጭት መርህ አላቸው አንደኛው መርሃቸው መጀመሪያው ለሰላም መስራት ነው ማክሲመም ለሰላም መስራት ነው ሁለተኛው ፍትሃዊ ጦርነት መሆኑን ማረጋገጥ ለምሳሌ ሀገር ስትወረር የምነት አባቶች ልጆቻቸውን አገርን ተከላከል ድንበርህን ጠብቅ ይላሉ ፍትሃዊ ሲሆን ነገር ግን አዋጅ አያወጡም። እነዚህ ሃይማኖት አባቶች ህጋዊ አዋጅ የሚወጣው ከህጋዊ አካል እንደሆነ ያውቃሉ አዋጁ ሲወጣ ግን ሊያስተምሩ ሊደግፉ ይችላሉ አቡነ ጴጥሮስ መታሰቢያ እና የምናከብራቸው አዋጅ ስላወጁ አይደለም መንግስት አዋጅ ሲያውጅ ከመንግስታቸው ጎን ሆነው ለወራሪ ለገዢ አንገዛ የሚለውን ስላስተማሩ ስለተጋደሉም ጭምር እነዚህ መርሆች መጠበቅ ያስፈልጋል ነገር ግን ህጋዊ አካል ካወጀ በኋላም ቢሆን ጦርነት ህግ አለው ኮድ ኦፍ ኮንዳክት አለው ዝም ብሎ ገዳማት ቤተክርስቲያን ማቃጠል ተገቢ አይደለም የትኛውም አካል ቢሆን ቤተክርስቲያን መሸሸጊያ ካደረገ ክላሹን መጣል አለበት ህጉ አይፈቅድም የእምነት ተቋምን ምሽግ ማድረግ ተገቢ አይደለም የሃይማኖት አባቶች እነዚህ ሁሉ ከተሟሉ በኋላ እንኳን መለኮታዊ መጎስ እንዲገኝ ይጸልያሉ ከነዚህ ውስጥ የትኞቹን እያደረግን ያለ ነው የሚለውን ማየት ጠቃሚ ይሆናል ጠቃሚ ሆናል አንድ አባት ሲያስተምሩ ሳዊ እድገት ነዋል ትዕግስትም ቻይነትም የመንፈሳዊ እድገት መለኪያ ነው ነገር ግን ትዕግስት የኃጢአት መነሻ ሊሆን ይችላል አሉ መጀመሪያ ትዕግስትም ቻይነትም መንፈሳዊ እድገት መሆኑን ገልጠው ትዕግስት ግን የኃጢአት መነሾ ሊሆን ይችላል ለምሳሌ አንድ ሰው አላግባብ ሲሰርበን በልባችን ይቅር ይበለው ብለን ዝም ብንል ምንም ባንመልስ ላልመለሰው ሰው መንፈሳዊ እድገት ነው ነገር ግን ተሳዳቢው ተናኩ መልስ አልተሰጠኝም ብሎ ቢደባደብ ቢጋደል ለበለጠ ደግሞ ኃጢአት ቢነሳሳ ያቺ ትግስት ለኃጢአት መነሻ ትሆናለች እነ ትግስትም ልካለው በደል ሲመጣ አግባብነት ባለው ና ፍቅር በተሞላበት መንገድ መጠየቅ ተገቢ ነው ብለው ሲያስተምሩ ሰምቻለሁ ስለ ትሪኒቲ ስለ ስላሴ ለመጀመሪያ ጊዜ የተናገረው የመጀመሪያውን ወርድ ያወጣው ተናኒዎስ የሚባለው ሰው የሰላም መልእክተኞች ነን እኛ መስዋዕት እንጂ መግደል አያምርብንም በብዙ በሚያስደንቅ ቋንቋ ጌታ ጴጥሮስን ትጥቅ በማስፈታቱ በዚያ ውስጥ እኛንም አስፈቶናልና ብሎ የእናንተ አባቶች የሚያስተምሩት ይሄን ነው የምንፈልገው ከእናንተ ትጥቃችን ሰይፍ አይደለም መግደል አይደለም በሚል መግለጽ ነው የአንጾቂያው ቴዎፍሎስን ቢሆን ለሚጠሏችሁ ሰዎች ለሚረግሟችሁ ሰዎች ወንድምነታችሁን ግለጡ ያለው በእናንተው ድርሳናት ውስጥ ያሉ አስተምሮት ውስጥ ያሉ ናቸው እነሱን መልሶ ማየት ተገቢ ይሆናል በእኛ በኩል ቅድም እንዳነሳችሁት በሁሉም መንገድ አባቶች በንጹህ ልቦና ከመንገድ የወጡ ወንድሞቻችንን ገስጸው መልሰው ወደ ሰላም ቢያመጡ በከፍተኛ ደስታ ነው የምናስተናግደው ምንፈልገው ሰላም ነው ምንፈልገው ስራ ነው ምንፈልገው ለውጥ ነው ምንፈልገው ብልጽግና ነው የሚያቃቅር ነገር ካለ እንኳን በንግግር ቢፈታ በውይይት ቢፈታ ብለን ነው የምናስበው የእኛ መሻት እንዳልሆነ መወሰድ የለበትም ሞክሩ ቢሰጠን ቢሰጠን ብላችኋል ከሁሉም ጫፍ ስለመጣችሁ በሁላችሁም አካባቢ ችግር ያለበት ቦታ ሂዱና አነጋግሩና ወደ መንግስት አቅር መንግስት ያን ያልቀበልም ካለ እና በገባው ቃል መሰረት ካልፈጸመ ያኔ ትወቅሳላችሁ የሞከራችሁ ሰዎች እንዳላችሁ አቃለሁ የሞከራችሁትን እናመሰግናል ያልሞከራችሁ ነው እንድትሞክሩና ሰላም እንዲመጣ እንድትሰሩ የእኛ ፍላጎት ነው ምኞታችን እሱ ነው ኢትዮጵያ ውስጥ ሰላም ቢመጣ አንድነት ቢኖር ቢያንስ ቢያንስ ክፉ ሀሳብ ያላቸው ሰዎች በቀላሉ ኢትዮጵያን ለመድፈር አይነሳሱ በእኛ ስህተት ምክንያት ብዙዎች ለጊዜው ከመንግስት ሊመስላችሁ ይችላል አጠቃላይ ግን የኢትዮጵያን ጉዞ ወደ ኋላ የሚመልስ ስራ ይሰራሉ በትናንሽ ሳንቲም የሚገዙ ሰዎች አሉ በትናንሽ መሻትና ፍላጎት የሚታለሉ ሰዎች አሉ ይሄ ጉዳይ ኢትዮጵያን ይጎዳል ኢትዮጵያን ይጎዳል ከዚሁ ሰላም ጋር ተያይዞ ትግራይ ያለውን የኦርቶዶክስ ጉዳይ በሚመለከት መቼም ከእኔ በላይ ትላልቅ አባቶች የዚያን ህዝብ ባህል ቋንቋ እምነት እሳቤ የሚገነዘቡ ሰዎች እኛ መካከል አሉ ቁጥራቸውም ትንሽ አይደለም እነዚህ ሰዎች ሰብሰብ ብለው ትግራይና አዲስ አበባ ላይ ያለውን የፖለቲካም የእምነትም ሌላም ችግር ካለ ለማቀራረብ ድልድይ ሆኖ ሊያገለግሉ ይችላሉ ያገለግሉ ይችላሉ እኔ ከአባታችን በላይ ትግራይ ህጂ አባቶች ሊገስጽ አልችልም እሳቸው ይበልጥ ይገነዘባሉ ችግሩንም በደሉንም ሀዘኑንም ይገነዘባል ይቅርታውንም ከእኔ በላይ እሳቸው ይገነዘባል በደልም ካለ በይቅርታ በሰላም እንዲታለፍ እሳቸውና እንደ ሳቸው ያሉ አባቶቻችን ቢሰሩ መልካም ይመስለኛል በእኛ በኩል የምንደግፈው ካለ ዝግጁ ነን ግን ከእናንተ በላይ ሰላም አምጪ ከእናንተ በላይ እርቃ አምጪ ከእናንተ በላይ በውስጣችሁ ያለውን ችግር አዋቂ ደግሞ የለም እኔ በመጣ እንኳን ችግርህ ምንድነው ችግርህ ምንድነው ብዬ ገና ለመማር ነው የምዘጋጀው እንጂ እናንተ በምታውቁት ልክ አላቀውም ኦርቶዶክስ አንድ ሺህ ዓመት ስትኖር ምንም በደል አልነበረም ምንም ግጭት አልነበረም ምንም ጸብ አልነበረም ሊባል አይችልም ታሪኩ የሚያሳየው እንደዛ አይደለም ግን እርቃ አለ መሀል ላይ አንተምተው አንተምተው አለ ይቅርታ አለ እሱን በመድገም ማለፍ የሚቻል ይመስለኛል የትግራዩም ኦሮሚያ አካባቢ የሚነው የሚነሱ ጥያቄዎችም በዚያው አግባብ ብታዩ እኛ ከኋላ በምትፈልጉት ነገር ለሰላም እስከሆነ ለአንድነት እስከሆነ ለመደገፍ ዝግጁ ነን ዋናው ሚና ግን እናንተ ብትወስዱ ከኛ የተሻለ የተሳካ ስራ ትሰራላችሁ ብለን እናስባለን ልማት በሚመለከት በጣም ብዙ ቦታ ጥያቄዎች ተነስተዋል ሁሉም ጥያቄ ተገቢ ነው ልማት መፍጠን አለበት ዋናው ችግር ደህንነት ነው ግን በእርግጠኝነት በእርግጠኝነት እና በኮንፊደንስ ነግራችሁ ፈልገው ባለፉት አምስት ዓመታት የሰራ ነው ልማት ኢትዮጵያ ባለፉት ሰላሳ ዓመታት አሰራቻቸው ምንም ጥርጣሬ የለው ጉዳይ ጥያቄ የለውም ልማት የምናመጣ ለልማት የምንተጋ በተግባር ያሳየን ሰዎች ነን ሺህ ሊቆጠር ይችላል ግብርና ብዬ ስንዴ ላነሳ ይችላል ኢነርጂ ብዬ ህዳሴ ልል ይችላሉ? መንገድ ዛሬ ቢያንስ ቢያንስ 24500 ኪሎ ሜትር ኮንክሪት አስፋልት ነው በኢትዮጵያ ደረጃ ምን ሰራው ያለቀ አለ በሂደት ያለ እውነት ነው ግን ምን ማለት ነው 24500 ኪሎ ሜትር ማለት አንድ ትሪሊየን ብር ማለት ነው እና ልማት ዓለም የመሰከረው የዓለም ገለልተኛ ዳታ ሰጪዎች ያረጋገጡት እኛም በደንብ የምናውቀው ስለሆነ ልማትን በሚመለከት አቋማች የጸና ነው ነገር ግን የኢትዮጵያ ደህንነት በጣም የጠለቀ ስለሆነ 25 ሺህ ብንሰራ አስፓልት ሌላ 1ለመ ያስፈልጋል ወንጭ ጎርጎራ ሌላ ስራ ሌላ 1230 ያስፈልጋል አድዋ ቢሰራ በሌላ በሌላ ስም ብዙ ነገር ያስፈልጋል ገና ነው ጅማሮ ስለሆነ ጥረቶቹን አጠናክሮ ተባብሮ መሄድ ከተቻለ በየቦታ ሚኒስትር ጥያቄዎች ምላሽ እያገኙ ይሄዳሉ ብዬ ተስፋ አደርጋለሁ በእኛ በኩል ሰሞኑን በነበረው የህዝብ ውይይትም አብዛኛው ሰው መስል ጥያቄ ያነሳል እዚህ ጋር መንገድ ቀረ እዚህ ጋር ሪፖርት ዘገየ እዚህ ጋር ትምህርት ቤት እዚህ ጋር ጤና የሚል ተወያይተናል በግብረ መልስም ምን ማድረግ እንደምንችል እየመከር እንገኛለን አቅም በፈቀደ መጠን ከእናንተ ድጋፍ ጋር አብዛኛው ጥያቄ ምላሽ እያገኘ እንደሚሄድ ተስፋ አድርጋለሁ የእኛ ፍላጎት እና የእኛ መሻት እናንተን የሚያሳዝኑ እናንተን የሚያስከፉ የዘር አይደለም የፖለቲካ አይደለም የሌላ ፍላጎት አይደለም ኦርቶዶክሳውያን ዘር አልባዋን ቋንቋ አልባዋን ሰማዊ መንግስት የምትመኘዋን ኦርቶዶክስ የሚያስከፋ ነገር ሲፈጠር አቅም በፈቀደ መጠን ለማድመጥ ለመፍታት ነ ዝግጆች ነው እናንተም በዚያው ልክ ከዘር ከቡድንተኝነት ከሰፈር የጸዳችሁና ለሰማያዊ መንግስት የምትሰሩ መሆናችሁም በእናንተ መንገድ እርግጠኛ መሆን ይኖርባችኋል በጥያቄ ውስጥ በበደል ውስጥ ተስታኮ ከመጣ ያስቸግራል ብዙ ነገር እናቃለን መንግስት ለሆን ብዙ ነገር እናቃለን እና በእኛ በኩል እስካሁን የነበረው ምላሽ በጣም በጣም ጠቃሚ ነው ብለን እናስባለን እስካሁን የነበረው ግንኙነት በጣም ጠቃሚ ነው ብለን እናስባለን ካለስ እየሞላ እንሄዳል እና ሁሉ ነገር በልክ ሁሉ ነገር እውነት ላይ ሁሉ ነገር ገለልተኛ ሆነን ካየነው ነው በእኛ በኩል ያለውን ፍላጎት ያቁታል አባቶችም እናንተ መገንዘብ አትቸገሩ ወደፊትም ቢሆን ነብሳችን እያወቀ ምንም አሳች ነገር በሌለበት አይደለም በወል ኦርቶዶክስን አንድም ግለሰብ ቢሆን የሚጎዳበትን መንገድ አንፈልግም ያ የሚሆነው ግን በውስጣችን የሚኖረው ግንኙነት ህጋዊ መሆን ሲችል በቅርቡ አዋጅ እናወጣለን የእምነት ተቋማትን በሚመለከት ኦርቶዶክሳዊ አጠቃላይ እንዴት ገለልተኛ ከፖለቲካ ነፃ የሚባለው እና የሚያገናኘን ነገር ምን እንደሆነ የሚያሳይ አዋጁን ሳናወጣ እናወያያቸዋለ በዚህ ጉዳይ ሞያ እውቀት ያላችሁ የእምነት አባቶች ትወያዩበታላችሁ ተወያይታችሁ መንግስት አላግባብ የእናንተን ፓወር ለመንጠቅ የሚሰራ ከሆነ እዚህ ዚጋ ቢታረም ትላላችሁ ህግ አውጭ ባትሆኑም ሀሳብ መስጠት ትችላላችሁ በእናንተን በኩል ግን ተወያይታችሁ አጠናክራችሁ ህጉ ከወጣ በኋላ ህግ ለሁልጊዜ ጠቃሚ ስለሆነ አሁን ላለው መንግስት አለን ለሚመጣው መንግስት ጠቃሚ ስለሆነ ያን ህግ ደግሞ አክብረን የምንዳኝበት እንዲሆን የበኩላችሁ ሚና መጫወት ይኖርባቸዋል። በአንዳንድ ጉዳይ ህግ የለም አሁን ዝም ብሎ ልምምድ ነው ያለው ልምምድ ደግሞ እንደየሰው ትርጓሜ ስለሚለያይ ነገሮችን በህግና በፍርዓት ለማድረግ ጥረት እናደርጋለን። እናንተም በሙያችሁም አግዙ ያ ሲሆን አሁን የሚታዩ አንዳንድ። ክፍተቶች እየተሞሉ ይበልጥ የተዋበና የአማረ ነገር እየተፈጠረ እንደሚሄድ ተስፋ አረጋለሁ እኔ የሚታየኝ ተስፋ ነው እኔ የሚታየኝ ሰላም ነው እኔ የሚታየኝ መበልጸግ ነው እማምነውም በየቀኑ በተስፋ መመላለሰውም በዚህ እምነት ነው የኔን ተስፈኝነት የኔን የመልማት የመለወጥ ፍላጎት የኔን ኢትዮጵያ ላይ ለውጥ የማየት መሻት የሚያጸናው ደግሞ ፈጣሪ ብቻ ነው መተማመኛ የሱ ነው በዚህ መንፈስ ያለንን ጌታ ብንሄድ ጠቃሚ ይሆናል ብዬ አስባለሁ በአንዳንድ ጉዳዮች ላይ ሲኖዶስ ጉዳይ ሲኖረው መንግስት የወከለው ተቋም ስላለ የሰላም ሚኒስቴር ዋነኛው ስራው ይሄ ስለሆነ ጉዳይ ሲኖራችሁ ከሰላም ሚኒስቴር ጋር በመነጋገር ጉዳዮቹ ማየት ይኖርባቸዋል የእናንተን ጉዳይ የሚያደምጥ በእኛ በኩል የሚታይ ጉዳይ ካለ የሚፈታ መስሪያ ቤት አለ የካብኔ አባል ነው አይቲንክ በቅርበት እንሰራላችሁ ተስፋ አድርጋለሁ ከነሱ ጋር በቅርበት ጉዳያችሁን እየፈታችሁ መሄድ ይኖርባቸው ሁሉ ነገር ኔ ማወቅ አይጠበቅብኝም ተቋማት ስላሉ ሁሉም ድርሻውን ይወጣል አሰራርና ስርዓት ብቻ ማበጀት የሚገባን በዚያው አግባብ እየሄድን ነው መጪው ጊዜ ይበልጥ የምንረጋጋበት ሰላም የሚመጣበት የምንቀራረብበት የሚታዩ ችግሮች ተፈተው የተሰሩ መልካም ነገሮች ደግሞ ይበልጥ አብበው የሚታዩበት እንደሚሆን ተስፋ አድርጋለሁ እጅግ አድርጌ አመሰግናለሁ